እኔ ደስ ብሎኝ ደስ ይልሻል ብዬ ስመጣ ፊትሽን አጥቆረሽ ተቀበኛለሽ። ቆይ ምንድነው እንደዚህ የሚያስከፋሽ? አይደለም ዳይ ከኔ ጋር ስትሆኚ አትከፊ አላልኩሽ? ቢከፋሽም እንኳን ደስ ይልሽ ሞክሪ አላልኩሽ? ቆይ የተከፋው መስላለሁ? ኦፍ ኮርስ ባንተ አልተከፋው። የተከፋሁት በራሴ በድሌ ነው። አባቴን ታውቀዋለህ። ነገ አንድ አጣም ሽማግሌ መጥቶ ለጋብቻ ቢጠይቀኝ አንስቶ ይድረኛል። አባቴ ለኔ ግድ የለው። አባቱ፣ እናቱ፣ እህቱ፣ ወንድሙ ገንዘብ ነው። ሌላ ዘመድ የለው። አያ አባቴ የገንዘብ ፍቅር የአባትነት ግዴታውን አስረስቶታል። አውቃለሁ አውቃለሁ። ቢሆንም ግን አባትሽ ያን ያህል ገንዘብ ወደድ አይመስለኝም። ምናልባት አየሽ በወጣትነታቸው ጊዜ ገንዘብ ይዘው ስለማያውቁ ለዚያ ይሆናል አሁን ገንዘብ ወደድ ነው። አይምሰልህ። አንድ ሀብታም ሽማግሌ መጥቶ ለጋብቻ ቢጠይቀኝ አባቴ ይድረኛል። አይደሩሽም እንዴ? እኔም ጊዜ አልሰጣቸው። ብቻ አንቺ በእኔ ላይ አትቀይሪ። ለእኔ ያለሽ ፍቅር አይቀዝቅዝ። በአንተ በኩል እንጂ እኔ ፈጽሞ የምለወጥ አይደለሁ። በዚህ ሰጠጥሪቶ በጣም ወድሻለሁ። ዘወትር በመካከላችን ታዛቢ የሆነችው ጨረቃ ምስክሬ ናት። ከዋክብትም ዳኞቼ ናቸው። ጥሩ እወድሻለሁ፣ በጣም እወድሻለሁ። አይ ላቭ ዩ እወድሻለሁ ማለት ነው። እንቶና ሌላ ሌላውን አስጠናሽ። ላባሰው ፍቅር አንተ ሰው እንቶና ሌላ ሌላውን አስጠናት ነው እንግዲህ። አይ ላቭ ማይ ፋዘር። ይሄም ላባ አለበት። አይ ላቭ ማይ ፋዘር አባቴን እወደዋለሁ ማለት ነው። እንዴ ጎሽ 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 በቃ እንዴ እንዴ አይነቱን አጥኑት። እንዴ እንዴ አይነቱ አጥኑ። አሁን እንዴ አይነቱን ነው ማጥናት። እሺ ማይዘር ማዘር ማይዘር አው ማይዘር ር ማይዘር። አዎ ስስታም ቆንቋና ምናል ካንተ ማይዘር ከእንግሊዝኛ ወደ አማርኛ ሲተረጎም ምን ይመስላል? በሉ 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 ተነሱ፣ ወደ ጓዳ ግቡና አጥኑ። እኔ እዚች ትንሽ መሰራት ስራ አለች። እኔ ጥሩዬን የምድረው ሀብታም ለሆነ ከበርቴ ነው። አዎ ቆንጆና ጥሩ ዋጋ ሳታወጣልኝ አትቀርም። ውይ ቁም ነገሩን ረስቼው ገንዘቤ ደህና ውላልኝ ሆኖ የዚህኛው ባለቤት ሰውዬ ይሙት ይዳን አይታወቅም፣ እንደጠፋ ነው። እቺ ሴትዮ ደግሞ 10 ብር ተበድራለች። ከተበደረች ወደ 11 ወር ሊሆናት ነው። ከነወላዱ በጠቅላላ 45 ብር። ስለዚህ ወርቋን ገቢ ማድረግ ነው። ይሄ ደግሞ ሰዓት ሲኮ ብድር 25 ብር፣ የዛሬ 15 ወር መሆኑ ነው።
ከነወለዱ በጠቅላላ ይሄኛው ጠቅላላ 165 መክፈል አይችልም ዜሮ ወጥቷል ሽያጭ ቴሌቪዥን አገታ ነው እቺን መታል ትንሽ ቴሌቪዥን አሲዞ 500 ብር ተበድሯል እኔ ደግሞ እንዳልከፍታ ትንሽ ናትና ቶሎ ቶሎ ተተከፈተች ታልቀብኛለች ብዬ እንዲሁ ዝግት አርግ ያስቀምጫታለሁ አዎ 500 ብር ተበድሯል ከነወለዱ በጠቅላላው 860 ብር ቴሌቪዥን ሽያጭ ፊርማ ጻፊ ተዛዝ መንጠቆ ፉቲው ጌታ ነው ይሄንን ፉቲ አሲዞ 200 ብር ተበድሯል ከነወለዱ በጠቅላላው የለም ይሄንን ፉቲ አሲዞ የዚህ ፉቲው ጌታ ነው ይሄንን ፉቲ አሲዞ 300 ብር ተበድሯል ከነወለዱ በጠቅላላው 520 ብር ግሩም ነው ድንቅ ነው በእንዲህ ከቀጠል እቺን ዝጭ ውስጥ ያለችኝን እቺን 10 ሺህ ብርን ባንዳመት ውስጥ ወደ 20 ሺህ ብር ከፍ አረጋታለሁ ባንክ አለማስቀመጤ መልካም አደረኩ አዎ ባንክ አለማስቀመጤ መልካም አደረኩ ገንዘብን ከአይን ማራቅ ደግ አይደለም ባንክ ደግሞ የብዙ ሰው አይንና እጅ ሲያርፍበት ገንዘብ ሲተሻሽ መቅኖ ያጣል ስለዚህ ነው ጋር ሆኖ በየጊዜው በወለድ እያበደርኩ መጠቀም ነው ዳሩ የሚታመን ሰው የት ይገኛል ሌባ ሾላ ካሞላ ጫጫ እግር ስማችሁ ጫማ ልሳችሁ ትበደራላችሁ ኋላ ለክፍያው ጊዜ በሸሽ መፈርጠት መዋሸት እንዴት መሽለክለክ ጃፓን ሰጥቶ በሸሽ ያ አቶ በለው የሚሉት ሰውዬ እግሬን ስሞ ጫማ የልሶ 50 ብርን ተበድሮ ይኸው አሁን መክፈል ቢያቅተው ባየኝ ቁጥር ከሰውነቱ ላይ ሙዳ ሙዳ ስጋ ይነሳል ያስ ቢሆን አቶ ተሰማ አይተሰማ ጥፋተኛው እኔ ነኝ ጡረታ ለወጣ ሰው 3 ብርን አንስቼ መስጠቴ አይተሰማ ነፍሱን አይማረውና በቀደም ለታ ሳይነግረኝ እኮ ሞታ አይተሰማ አሁን ክፋት ብሎት ነው እንጂ ምን አለ ሊሞት ሲል ቢነግረኝ ምን ክፋት አለው በቃ መሄድ ነው ቢለኝ አይተሰማ ፈጠኛው ነኝ አይተሰማ እስማለኝ መንጠቆ የቀብሩ ለት ወደ አስለቃሿ ጠጋ አልኩና አንጀቴን እንዳሳረረው ወደ አስለቃሿ ጠጋ አልኩና በግጥም ያሽ አልኳት ተሰማ ጨካይነ ተሰማ አንድ ሁለት ሶስት ብር ብለህ ሮጦ እንደሚመለስ በሩጫ አስመስለህ ተሰማ ሚስትሬ በሌላ ይጨካይነ አው ይሄ ራሱ ሰማይ ቤት ሰላም ይነሳዋል አይኖራት በሰላም እዛ ቢሆንም 10 ሺህ ብር በቤት የመኖሩ በቂ ሀብት ነው ቤቷን ሰውዬ እንዳትበላሽ ነገር ያለው ሆነ እንዳትበላሽ ዋ ሰውዬ ነገር ያለው ቤቷን ሰውዬ ትበላሽ ያለ ተናገር ያለው ዋ ዛሬ ده بس واسا ويني ما بقى استغرب عنه من مستغرب عنه شو بقول سيه هي تبعتي لك بقول صليت عليك تبعك شبكه سمع ما انت تبعك شبكه يا واغا يلا ما يقول لك بقى واغا يلا ما تبعك شتاه واسا ده بيتوك يلا منين ما لهم ما هون انت بيتوك ሲነንዳቲ
እንሰራት እንዴ? አዎ እኔ ደሞ በቤቱ ሰው ነኝ። ምን አድርጋል ጌታ መንጠቆ? ደህና ማላደርክ? ስላሴዎች ይመስገኑ ደህና ነኝ። ጤናስ ይጠበቃል? እንደው እንደፈለከው ሆኖልሃል? ሀብታሞች ደህን የሚያናገሩት ጥቅም ሲሸታቸው ነው። ገንዘብ እንዳለኝ ሰምቷል ማለት ነው። ለዚህ ነው ተጨንቆና ተጠቦ ሰላምታ የሰጠኝ። ጌታ መንጠቆ አ ታዲያ ለጤና እንደምን ከርመሃል? ውይ የገንዘብ ነገር አንሱብኝ ጌታዬ፣ በጣም ተቸግሬያለሁ። ምንድን ነው ገንዘብ እንዴ? ደስተኛ ለመሆን የሚያስፈልገው ሁሉ አለ። ልክ ነው። እቺ ሞት ማጣሮጊት ገንዘብ እንዳለ ይነግረዋለች ማለት ነው። ይሄው ቋንቺ ሞት ማጣሙት ያ ምላስሽን ጎልጉያው ጥጪ ባልቆርጠው ሰው አትበይ። ጌታ መንጠቆ ምን ነው ብቻ አንተ አውራለህሳ? አይ ጌታ ስለ ድህነት ያወራል። አሁን ደግሞ አንድ አባት በሽምግልና ዘመኑ የሚያሳስበው ጉዳይ ቢኖር ስለ ሴት ልጁ ነው። እንግዲህ ጥሩ የላቅ መሄዋን ደረሰች። ልጅን ሰርግ ደግሼ መዳር አልችልም። ማን ያገባታል? እንዴትስ ልደራት? እንዴ አትበል ጌታ መንጠቆ። እንዴ ጎረቤታሞች ሆነን ስንኖር ብዙ ዘመናችን ነው። አየህ ጎረቤታሞች መሆን ለምን መሰለ? ለመርዳት፣ ለመረዳዳት ነው። እና አናስ ጌታ ምን ነው ምን ነው ደ ምን ነው ምን ነው ብላታ ምን አጠፋው? እዚሁ ቁጭ ብላ ያጫውቱኝ። አንድ ጣራ ስር እኮ ነው ያለ ነው። እዚሁ ቁጭ ብላ ያጫውቱኝ። አዎ አንድ ጣራ ስር ነው ያለ ነው። በቃ እዚሁ ቁጭ ብላ ያጫውቱኛል። እና ይሰማሃል? በጣም ይሰማኛል። ደግ ነው ደግ ነው። ጌታ ምን ተቆ እና እንደው ታዲያ ስለኔ ምን ታስባለህ? ስለርሶ? አዎ ሀብታም የሀብታም ወገን ድህነት የሚባል ፈጽሞ ያልነካው። ስለ ሀብቴስ? ሀብቶ ለልጅ ልጅ የሚተር እንደው ጠባይስ? ጨዋ፣ መሰረተ ጨዋ፣ ምንም አይወጣለት። እና እንደው እድሜስ? እድሜውማ እንደ ሀብቶ በእድሜውም የከበሩ። ታዲያ እንደው ወጣት ኮረዳ ባገባ እንደው ምን ይመስልሃል ጌታ መንጠቆ? ድንቅ ድንቅ ሰሞይ ጋብቻ እኮ የሚያምረው አርጀት ያለው ከትከሻው ጎበጥ ያለው በከዘራ የሚጓዘው ወጣቷን የ16 ዓመት ኮረዳ ሲያገባ ነው። ልክ ነህ ሰሞይ። በያውም እኮ የቀዘቀዘ ጎን ታወጣለች። እኔ በጣም ይደንቀኛል። ወጣቱ ወጣቷ ወጣት ምን ይሰራላታል? አዎ እኔም በጣም ይደንቀኛል ነው። አይ ኮረዳዎች ማግባት ያለባቸው እርሶ ያለውን እንደኔ ያለውን ነው። እኔና እርሶ እኮ በዛ በነገሩም ቢሆን የበቃል ያለን እኮ ለምደ በእውነት ነው ምል። እኔም ስላንተ ያለኝ አስተሳሰብ ተመሳሳይ ነው። በእውነት በጣም አደንቃለሁ ጌታ መንጠቆ። አዎ እኔ ማደንቆታለሁ። እና ታዲያ እንደው ጌታ መንጠቆ እንደው ስለ ጉዳዩ ብናወራ እናውራ ስለ ጉዳዩ ካፍታም ዛሬ ቦርሳ ቦርሳ ቆዳ ቆዳ ሸጥቶታል መሰለኝ። ምንድን ነው የሚጠይቁኝ የፈለጉት አንቱ? እንዴ አትቆጣ። በቃ ታይ ምንድን ነው የሚጠይቁኝ የፈለጉት እኮ። እሺ ይኸውልህ፣ አንተም እኔም የሰለጠን ሰዎች ነው በደንብ። ሽማግሌ መልአክ ደግሞ አሮጌ ልማድ ነው። እንዴታ እና ናስጌታ ነው ብላታ። ነገርኩት እኮ አንድ ጣራ ስር ነው ያለን። እዚሁ ቁጭ ብላ ጫውቱኝ ይሰማኛል አልኩት። እንዴ አይ ተቀራርበው እኮ ሲያወጉት እኮ ነው የሚገባ። እንዴ ወጥ ባይን ይገባል ሲባል አልሰማህም? እንዴት ነው መቀራረብ ማለት? ከዚህ ወዲያ መቀራረብ እንለጣጠፍ እንዴ? እና አሁን በእርግጥ ይሄ ቁጭ ብዬ የማወጋህ በሙሉ ይሰማሃል? እንደው እንደ ዛሬ ተሰምቶኝ አያውቅም። እዚህ ጋር ቁጭ ብለው ሲያወሩኝ ነው በጣም የሚሰማኝ። ይሰማሃል? ይሰማኛል። ደግ ደግ ነው። እሺ ደግ
ያ ጌታ ምን ተቆ እንደው ልጅህን ልጅህን ጥሩዬን እንድትድርልኝ ጠይቀሃለሁ። ጥሩዬ የትዳር ጓደኛዬ እንድትሆን መርጫታለሁ። ምናንቱ ምን ነው ትልቅ ሷን ነበርም እንዴ? አዎ ትልቅ። እርሷን ወይ ቤተሰቦን አስቀይም ያላቀ። አረ በፍጹም። ታዲያ ባንድ ዳሃኔን በመሰለ ዳሃ ላይ መቀለድ ደግ አይደለም። አረ እውነት ምስክሬና እንዴ የመቀለድ ሐሳቡም የለኝም። እኔ ነኝ መሰለ ደሞ አዛው በዚህ ጉዳይ ላይ አይቀልድም። ከፈለጉት ጋር መጋባት ሲችሉ የኔን የደሃዋን ልጅ በምን ተመኛ? አንተና ቤተሰብህን ለማስደሰት አስቤ ያደረኩት ነው። ለትልቅ የትልቁ ወገን ሀብታም መሆኑንና እኔ ደግሞ ደሃ መናጺ ደሃ ሙልጭ አልኩ ደሃ መሆኔን ያውቃሉ አውቃለሁ። ታዲያ ልጅም ብድርሎ ያላቻ ጋር ብቻ ይሆንብኛል። ስላቻነቱ አታስብ። ይልቅ የሰጠውን ተስፋ ተቀበልና ጥሩዬን ፍቀድልኝ። ብላታ አይ የማወርሳት ነገር የለኝማ። የለህም? ምን አምኒት እኮ የለኝም። ምን የለኝም? አሃ በቃ በሳቢስቲን አስፈልጋት። ውበቷ ብቻ ይበቃል። እንደውም ወደ እኔ ዘንድ ወደ እኔ ቤት ስትልቃ እጅ ናግሯ ብቻ ይዛትምጣ። ምን አምኒት እንዳሰጣት ብላታ አይ ምናልባት እንደው ምናልባት እኔ ሰው ነገር አይታወቅም። ምናልባት እርሶ እኔን አንድ 10,000 ብር ቀብረዋል ብለው ጠርጥረውኝ እንደሆነ ብዬ ነዋ። ማን? እኔ? አንተ? እኔ ነው። አረ በፍጹም አልጠረጠርኩም። የሰው ወሬ አልሰሙም? ወጀ ጉድ! አረ እኔ ምንም ነገር አልሰማሁም። እንዴ ያንተ አመከደም ይገደሉ አፈተም ምንድነው? ሰብለታ ከደም ምን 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 ማን ነው? ማን ነው? ምንድነው? አይ ወጣ ማን ነው? ምንድነው? ሰውየው ምን ነካው? እሺ እንቢም ሳይለኝ ጥሎን ፈረጠጠሰ። እድሜ ይሆንም ያሸሸው። ይገርማችኋል፣ አንድ ሀብታ አንድ እንደሃ ከድህነት ሊያላቅቆ ይፈልግና በዝምድና ሊተሳሰረው ይፈልጋል። ታዲያ ደሃው የሚፈራና ይሸሻል። ታዲያ ፍርሃት ስንት ነገር ያስመልጠዋል። ባካችሁ ወጭ ጉድ! ውሎ ሳድር ደግሞ ይጸጽቷል። ብላታ እንደምን አሉ? ወይ ፈለቴ እንደምን ነሽ? ደህና ነሽ? እንደምን ነሽ? አይቀመጡም እንዴ? ተቀምጬ ቆየው። አዎ አያመን ተቆና አገኛችሁ እንዴ? አዎ አግኝቻለሁ። አሁን አብረን ነበርን። ትንሽ ወግ ቢጤ ይዘን ስናወጋ ቆየንና ጉዳይ አጋጠመው መሰለኝ መጣሁ እንኳን ሳይለኝ ሹልክ ብሎ ወደ ጓዳ ገባ። እንዴ ታዲያ እንደመጣ ወይ በለጤ እንዴ? ተቀምጬ ቆየው ስልሽ ይው በለጤ ዛሬ ደግሞ ብለሽ ብለሽ እንደው የእጅ ሰላምታውን ዘነጋሽው ልበል? እይ ብላታ አይርጅና ነገር እንዴ አረጁ መሰለኝ እንደው ነገር እንዴ ቆየ ዘመዱ እኮ አይደል? አረጁ ሄዶ አው ልክነሽ አሁን እንደምን አሉ ብላታ? ሰሎት እንደ ብዬ ጀዘብ ብቻ ጨብጭው ታከተረ ራስቶ ታውቆ አሁን ወደዚህ ከተባባሽ እንዴ? አሁን ታዲያ ድገብኛ እንዴ? አዎ ደግሞስ ተጨባጥን ብንል ምን ችግር አለው? ምን ችግር አለው? አዎ አቆ እርሷን ጉዳዩን ተቆው ነው ምሰራን ፈትቼ አዎ ተጨባጥን ነው እዚህ በላይ ምን ጉዳይ ብለሽ ነው? በለጠ ምን ወደቀበት ምን ቀጠለው ምን ይወጣ ይዘሽ ምንድነው? በለጠ እንደው ጭራሽ አበባ ልጅ እየመሰልሽ ነው እንዴ በየቀኑ እንደምትሄጂው? አይ ማለት እንደው እርሶ ይቀልዱብኛል መሰለኝ። ያው ግን ነገር እንግዲህ እኮ ምን
ልጅነት አለ ብለው ነው መጓተት እኮ እንዴ ምን መጓተት መጓተት ነው እንጂ ወደዚህ ነው ትንሽ ቀነቀጠሮ ቢጤ አርገን ትንሽ ጫዋታ ቢጤ ወጣ ብለን ብንጫወት እንደው ይኸውልሽ ጫዋታ ቢጤ እኮ ነው ደስ ብለን ምንመጣው ወዲያውም ለች ለቡትቶሽ መለወጫሽ እንድትሆን እንድረዳሽ ብዬና አስቡ እኔ መድኃኒዓለም ክብር ምስጋና ይግባውና ምንም ችግር የለብኝም የምረዳም አይደለሁም አስቡ በለጤ ሞኔ ነሽ ልበል የተቸገረ ብቻ ነው የሚረዳ ይኸውልሽ ትንሽ እኮ ጫዋታ ቢጤ ወጣ ብለን እኮ ነው መመለስ ነው ይኸውልሽ ጌታ ምን ጠቆ ባለ ውለታ አይደለም የእሱን ውለታ እንደው ለዚች ለምትወለደው አንተው ሴት ልጅ ባና ለምትወለደው ለሷ ባላ ባል ታዲያ ሚስታልኩ እንዴ ነ ባል ነው እንጂ ወይ ባል ባሁኑ ጊዜ የተገኝቶ አረ በፍጹም አይገኝ ጠፋ ባል አይ ባሁኑ ጊዜ የታል የለም በቃ እንግዲህ እንደው እኔ በሳቤስ ግን አልቀንስም በቃ ይቀር ወይ ቆይ ጌታ መንጠ ና እንግዲህ
ከነገ ጀምረ አማቻሞች ልንሆን አለ ልንሆን ነው በቃ ታዲያ አሁን ጌታ መንጠቆ ለሚወልዳ ለዚህ ለአዲሷ ሴት ልጅ ባል የሚሆን አፈላጉ ብለህ በየዘመዱና ጠይቃለህ አማጣይቃለህ ወደኋላ የሚባልበት ጉዳይ ስለ ልጅቷ መወለዱ አይቀርም አሁኑ ተዘጋጅተን ታልተቀመጠ በኋላ ደግሞ አስቸጋሪ ነው ልክ እና ፍላልክ እሺ ደህና ይሁን ብላታ በ5000 እሺ በቃ እሺ ሰማይ ብላታ አቤት ልጅን ቶሎ ለመውሰድ ከፈለጉ ነገ ዛሬ ሳይሉ 5000 ይዞ ቶሎ እንደው እንደው ለጥሩዬ ንገራትና ነገ ማታ ቀለበቱን እንፈጽማ 5000 ብሩን ካመጡ ወዲያውኑ ይፈጽማል ይፈጽማል አሁንም ይዟት ሊሄዱ ይችላል ነበር ወደላልኩ እኔ ደግሞ በቀብዳል ሰጥም ብዬ ነው እንጂ ሞልቶ ያምጡና ይዟት ይሄዳል እንደው ዝግጅቱ ከአሁኑ ሰዓት ጀምሮ ይጀምራል ይጀምራል እሺ ደህና ሁን ደህና ይሁን ደህና ይሁን ሰሞይ ብላታ አቤ ብላታ አቤ ይሄው እንዲህ እንደርሶ የጠያየቁ ሰዎች አሉና ሳይቀደሙ 5000 ይዘው ቶሎ ይጡ እሺ ደህና ይሁኑ ደህና ይሁኑ ብላታ ባንዳልጋ ጥሩዬ ባንዳልጋ በለጤ በለጤ አማን በለጤ አማን አማን በለጤ አሜን ወጭ ሞት ማጣሩ ቢሳት መጣ ገንዘቤ እንደ ብቅ ያዝለምጣ ሰይጣን ተበልበል የማርያም ነው ተበቃለ ቁሚ ቁሚ እንዳትነቃነቂ ማን ነው እኔ ነው ፖሊስ ነው ማስጠፍርሽ ያ ስላጠፈው ቢላ ተገኝቶብሻል እጅ ከፍንጅ ተይዘሻል እሬ ሽንኩርት መክተፊያ ኋላ ልባርድ ያንቺ ሴት ለመግደል ሙከራ በሚል ክስ ትያሻለሽ ስሚኝስ አንቺ ምን ልትሰሪ ነው ሽንኩርት መክተፊያ ይሄ በለጤ እኛ ቤት ሽንኩርት የሚከተፈው በዚህ ነው ወየው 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 በለጤ እንዴ 10 ሳንቲም ሽንኩርት ይሄን በሚያህል ቢላ ተልጣ ተተርትላ ተዘነጣጥላ ተከረታትፋ ምን ሊቀርላት ነው ታዲያ በጃ ቆርጠው እንዴት ላርገው እንዴት ነው ታዲያ በምን ይከተፋ በምን ይከተፋ እንትኗ በለጤ በዚህ ተምትከትፍ 10 ሳንቲም አይደለች በጅሽ ላጥ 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 ደሞ ብዙ ቆዳውን አታንሽለት ምግብነቱ ዋናው ቆዳው ነው የሽንኩርቱ ብዙ እንዳታንሽለት ቆዳው ይሄ ብቻ ተላይ ላጥ ላጥ ታረጊና 10 ሳንቲም አይደለች ደጅ ታውጭና በድንጋይ ጭቅጭቅጭቅ አርገሽ ድስቱስ አረ እንደዛንድሮስ ብዙ ቦታ አው እንዴ ደሞ ስሚ አንቺ ምን ልትሰሪ ነው ቤቴ ውስጥ የገባሽ ከማን ቤት ልውስ እንዳት ያላልኩሽም ነበር ምን ልትሰሪ እዚህ ክፍል ውስጥ ገባሽ ታርታኝ ነው እኮ ነው ዋራፊ አንቺ ወሽካታ ታርታኝ ነው ብለህ አይመጣሁት ማን ነው ወያ ታርታኝ ሲጣርቆ ቆይቷል ምን አይመጣሁት አሁን ቅድም እዚህ ያው ምን ደው ስመጣ ሰው አጥቼ እኮ ማን ነው ተሳይጣን ትራይ ምግራ ገብቶኝ ብለጤ ብለጤ ታርቻሽ ነው ራ ነው ምን ይሁን ብዬ ነው የጠራሁሽ? ኦይ እኔ ምን አውቄ ሲጣሩ ሰማ መጣ። እኔስ ምን አውቄ? አረ ነው ዘገረ ይብሉ። አ ተዛሌ በለጥዬ ጥሩዬን ጥሪያትና አንድ ላይ ነው እዚህ መነግራችሁ ነገር አለኝ። ጥሩዬ ጥሩዬ እንኳን እንጃ አሁን በአሁን ሰዓት ወደዚህ መምጣት እንደምትችል አንደሰለኝ። ለምን አትመጣም? ማን ነው እዚህ የመጣ ፈረንጅኛ የሚያስጠና? ፈረንጅኛ የሚያስጠና እንትናና እንትናና መልክተ አይደለም ወንጌል ነው አይደለም ዳዊት ዳዊት ከዳዊት ጋራ አልጋለ ቁጭ ብለው በቃ በተመስጦ ፈረንጅኛ ያጠኑ ምን ላይ ፈረንጅኛ አልጋለ አልጋለ አቶራ ድረሽ ይበቃቴ አልጋለ የብላታ 5000 ብር ገደል ገባ ማለት ነው አቶራ ድረሽ ይበቃ አው ስማ ኤው ነብራየኝ በል አልጋ ላይ አንተ አልጋ ላይ አስጠንታት ሊገባት ነው ወይስ ጭራሽ ልታደነቁራት ኤው ነብራየኝ በል ስማ አንተ ይሄ ያባቱ ቢጤ አባትህም እንዲሁ አልጋ ያበዛ ነበር ተሰናበተ አልጋ ላይ ኤው ነብራየኝ በል ኤው አልጋ ላይ
አልጋ ላይ ምን ነው ልጅ ባላስ እናት በቀረ ኖሮ እዚ ወንበር አስር ሺህ ብር አለ። እንደገና ወርቅ ሰዓት ጌጥ ጥሩ የንደሞ ለብላታ ስደረለት 5000 ብር ለጦረታ ይሰጠኝ ቃል ገብቷል። ሽማግሌው ሲሞት ደሞ ልጅ ጦርዬ ስለምትወርሰው ሀብቱ ንብረቱ እንዴ ነው ሀብታምነት? ገንዘብን በዛም በዚህ ማጠራቅሞ ጓሮ መሬት ስር ወይም መኝታ ቤት ፍራሽ ስር መቅበር ወንጀል አይደለም? አዎ ወንጀል አይደለም፣ ማንንም አያስጠይቅም። አዎ በቃ እቺ ያለችኝን 10000 ብር በየጊዜው በወለድ እያበደርኩ መጠቀም ነው። ዳሩ የሚታመን ሰው የት ይገኛል? የት ይገኛል? ሌባ ሾላካ ሞላ ጫብቻ እግር ስማችሁ ጫማ ልሳችሁ ትበደራላችሁ። ኋላ ለክፍያው ጊዜ መሸሽ መፈርጠት መዋሸት እንዳይት መሽሎክሎክ ጃባን ሰጥቶ መሸሽ ሚኒ ቢሆንም 10000 ብር በቤት የመኖሩ በቂ ሀብት ነው። ያንተ ያለ ሳይታወቀኝ ጮክ ብዬ ተናግሬ ይሆን? ሳይታወቀኝ ራሴ ለቀማኝ አሳልፌ ሰጥቼ ይሁን ወይ? እናትነቃነቂ እናትነቃነቂ እዚህ ከመጣችሁ ቆያችሁ? አይ ገና መምጣታችን ነው አባዬ። አንዳንድ ነገር አልሰማችሁም? አይ እንደው ማለቴ እንደው ለምሳሌ ምንም አልሰማም እንዴ? እርሶ ደግሞ በሆነ ባለ ነው መጫጫ ይወደድ። ጎሽ አለመስማታችሁ ደግ አረጋችሁ። ለምን መሰለሽ አሁን እነዚህ ብቻዬን ቁጭ ብዬ በቅርቡ ብሔራዊ ሎተሪ 12000 ብር ስለደረሰው ሰውዬ አስብ ነበር። ብቻዬን 12000 ብር ማግኘት መልካም እድል ነው። ይሄ ሰውዬ ግን ምንኛ ታድሏል እንጂ። አይ ጌቶች እርሶም እኮ ቢሆን እኛ ደህ አይደሉ በቂ ሀብት እንዳሉት አገሩ ለሚያውቀው ምን አልሻችሁ? ሞት ማጣሙት ያ እኔ ነኝ በቂ ሀብት ያለኝ ስሙን የለለኝ ደህ እንዳንቻሉ ሙጣፎች ናቸው ገንዘብ አለው የሚሉት ሐሰት ነው። ሰላቢ ያባዬ ተሰጥ ቆጣ። ለምን አልቆጣም? ጥሩዬ ለምን አልቆጣም? ይሄን መሳይ ሐሰት ወሬ በሰሙ ወስላቶች ታሳርዱኛላችሁ። በባዶ ወሬ ሰው ነፍስ ያህል ነገር። ጥሩዬ አቤት አባዬ። እስቲ አንቺ ይሄንን ለልብስሽ የምታወጪውን ቀንሽው። አየሽ ጎረቤት እንዲህ አምሮብሽ ድምቅ ቀበለሽ ካየ ገንዘብ አለው ብሎ ይጠረጥረኛል። ለዛሬ ሰው ክፉ ነው። እንዴ ለጆናስ በገንዘቡ በትራንስፖርት ብትሽከረከረበትስ ምን አለ? እሷ አንድ ቀን እንደ ጓደኞቿ አፋ ደርሳ አጣቀም። ይሄንንም ሻማ ያገዙላትኛ አክስታቸው ነው አክስቷ ናቸው ለነፍሳቸው ብሎ እኔም ይኸው ቃል ነው። ብሔራዊ ሎተሪ 12000 ብር እንደ ሰውየው ተደረሰኝ። የዚህ መቀየሪያ ምን የመሰለ ሻማ ገዛላት አልኩ። አባዬ ወይ ተተለም ሌላ ወሬ አናወራ። ጥሩ ብለሻል። ሌላ ቆይ እኔ ምን ምንድን ነው የሚጠቃቀሱት? ገንዘቤን ሊሰርቁ ነው እንደ የሚያሸረክቱት? ለአንድ ጉዳይ መተናል አባዬ። እኔም የምነግራችሁ ነገር አለ ጥሩዬ። ስለ ትዳር ጉዳይ እኮ ነው አባዬ። እኔም ስለ ትዳር ጉዳይ ነው ጥሩዬ። አባዬ ቃሉ ነው ወይስ ድርጊቱ? እንዲህ አባዬ የሚያሰኝሽ እውነቷ አለው። አዩ ትዳር ቀልድ አይደለም። እንኳን እሷን ትፍረዋለች እና ሌላውን ቢሆን ሊያስብበት ይገባል። ደግሞ ምርጫው ከምርጫ ጋር ላይስማማ ይችላል። በቃ ታበይ መለቀኝ። አንቺ ላይ አይመለከትሽም። የሚያስፈልጋትን መርጬላታለሁ። ጥሩዬ ብላታን ታውቂያቸዋለሽ አይደል? ብላታኝ ተኛ ቤት በላይ ያሉት ብላታኝ ባለ 5 ብሎ እንችላ እንደው ብላታ ባለ ብዙ ብር ብላታ ዘርፎኝ ባለ ትልቅ ቢላ ቤት አውቀቻቸዋለሁ። አወቅሻቸው? አንቺስ በለጠ ብላታ ማናት? ማንም የታወቁ እኮ ናቸው። ኧረ በጣም አዎ፣ ዝነኛው አዎ፣ የታወቁ ናቸው።
እኚህ ብላ ተምሏቸው እኮ ምን ይመስሉ ሴቶች ዞሮ ቤትን በቤት ባለቤታቸው ከብት ውስጥ አስቀጣው ከማን ከምን ደርሱ ምን አምጥ ጋር ሲከሰከሱ ሷናት ስኒ አንቺ እንደት ይመስልሻል ማ ብላታ ዘርፉ ጥሩ አዛውንት ናቸው። የለም የለም እንደሱ ማለት አይደለም እንደው ብላታ ዘርፉ እንደው መልካም አባት ይሆናል። የለም እንደሱ ማለት አይደለም እንደው ብላታ ዘርፉ እንደው አቋቋማቸው ከእድሜያቸው መልካም ዛላ አላችሁ መልካቸው አስቀየም ማ ማ ማ ዋ እኔ ምልሽ ገንዘብና ሀብታቸውስ ተዝቆይ ማልጣባይ ወሽ ጥሩ ባለ ተዳርም ይሆኑ አይመስልሽም? እንዴታ አንዲት ሴት ስከብላ ታዘርፉ ጋር በመታደርገው ጋብቻ ደስ የሚላት አይመስልሽም? አዎ አይጠራጠር ማለት ጎሽ ተባረክ የኔ ልጅ ብሩኩኝ ብሩኩኝ ደግ ያሳድግሽ ጦ እደጊ በቃ ብሩኩኝ ተባረክ የኔ ልጅ ምርጫዬ ከምርጫሽ በመመሳሰሉ ደስ ብሎኛል ተባረክ የኔ ልጅ ለብላ ታዘርፉ ልደረሻ አስቤያለሁ። ለብላ ታዘርፉ ልደረሻ አስቤያለሁ ማለት ነው። ጥሩዬ ነው እኔ እንዲህ ያለው ጉድ አልሰማም። ጆሮሽን ደፋኝው አረባኝ ማይታዘልከ አይንሽን ጎልጎለሽ አውጥተሽ ጣየው። ደሞ ልጅቱ የኔ እንጂ ያንቺ አይደለችም ምን አገባሽ? ምን ነው ባሎዳት ልጄና አሳትጋፈልም ደሞ ምናታ ሲሞቱ አደረሰ ሰጡልኝ እንጂ ለሱ አይደለም ለማንም ቆሽቋሻ ቆራቆንዳሽ ማግሌ መጫወቻ ሲያረጓት ማየትም መስማትም አልፈልግም ቤቱ ትገለው ሁልክ ሁልክ አሁን ሲጂ ሁልክ ሁልክ ነይ ሷናት ስሚ ጅላጅላ አሮጊት ናት ነገር መስአት ከጀመረች ቆይታለች። አየሽ ብላታ ዘርፉ ደሞ ቤታቸው ምቾት ነው ድሎት ነው ዱለት በየቀኑ እንደልብ ነው ዱለት ነው በቃ ይሄ ፓስታ ሹታ ነው ሞኮሮኒ ነው በቃ ምቾት ታርግልኝና ባየ ጌታ ዘርፉን አላገባ ይቅርታ አድርግልኝ እኔ ልጅ ጌታ ዘርፉን ታገቢያለሽ እኔ ደሞ ባንቺ ጋር ብቻ ሀብታም ሆናለሁ። ይቅርታ አድርግልኝ ባየ ጌታ ዘርፉን አላገባም አንተም በኔ ጋር ብቻ ሀብታም አትሁን። ይቅርታ አድርግልኝ እኔ ልጅ ጌታ ዘርፉን ታገቢያለሽ እኔ ደሞ ባንቺ ጋር ብቻ ሀብታም ሆናለሁ። ጌታ ዘርፉ ጥሩ አባት ይሆንና ፈቃድዩንና ለገባቸው አልፈልግም። ጌታ ዘርፉ ጥሩ ባል ይሆንሻል ፈቃድሽ ሆነና ነገማታ ቀለበት ታረጋለህ። ነገማታ? አዎ ነገማታ። ጂም ይሆን? አይ ተብላታ ጋር ተዋው እየጨረሻለሁ እንዴ አይነ ዝምድና እንዳጣ ስለማልፈልግ ባስቸኳይ ቀለበት ታረጋለሽ። ጂም ይሆን? ይሆናል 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 አይቻልም። ይቻላል ቀላል ነው ይሆናል ይቻላል ቀላል ነው ግዴ ነው ይሆናል። ይሄ በጭራሽ እሺ የማትሰኝበት ጉዳይ ነው። ይሄ በጭራሽ እሺ የምትሰኝበት ጉዳይ ነው። አንቺ ጥሩዬ አዛድጌ አስተምሬ እንዲህ አይነት ብረቅረቅ ሻማ አልብሼ ዛሬ ባንቺ ላይ ማዘዝ ሊያቅተኝ ነው። ያው አስሬ ጠፍሬም ቢሆን ድርሻሉ አይቀርም። አዎ አሁን በቀደም ለታ ለትምህርት ቤት ለአስኳላ የከፈልሽበትን ካርኒ አምጪ ብዬሽ ሁለታችን አንድ ላይ ቁጭ ብለን እየጣጣፍን ስናስለው ገንዘቤን በሙሉ የከሰርኩት ባንቺ ላይ አይደል? ባንቺ ላይ ያንተ ያለ አታልቅሽ ጥሩዬ እንዴ አታልቅሽ በቃ መጣለሁ ባላ ተነስተለ ምን ወዲህ ምን አመጣ ወዲህና ወዲህ ምንድነው መታማትረው መውጫው ያውልህ በዛ ነው ሂድ ጥራ አስተለኝ ተነስተለኝ አስተለኝ አስተናማ ና ናማ ዳይት ና አረፈ በል እስቲ አረፈ በል እሱ ጫርቆ ያልቃል እዛኛው ላይ ሁን እዛ ደረቁ ላይ ደረቁ ላይ አው ላንተም ደረቁ ነው የሚሻል ወጣት አይደለ አው ሰማይ ዳይት በል እንግዲህ ተኔና ተጥሩዬ ማንኛችን ትክክለኞች እንደሆነን እንደተዳኛን በቃ በኔ በኩል አንተ ዳኛ ሆነ ተመርጣሃል እርሶ ነው ታጌታይ ስለምን እንደምናወራ ታቃለ? አይ አላውቅም። እና ባቦ ሰጠ ነው?
አይ ግን እርሶ ብዙ ጊዜ የሚናገሩት ትክክል ስለሆነ ብዬ ነው። አሃ እኔ የምናገረው ትክክል ነው፣ ሁሌም የምናገረው ትክክል ነው። እኔ እንግዲህ እኔ ትክክል የሆንኩት ሰውዬ ምን አልኩ መሰለህ፣ ለጥሩዬ ባል እንዲሆናት አንድ ሀብታም የሆነ ጨዋ ሰው ልሰጣት አስቤያለሁ። ይሄኛው ወይዘሪት ደግሞ እኔ የምፈልገው ታልሆነ በቀር አይሆንም እያለች ትነፈርቃለች። በል ምን ትላለህ? እኔ የምለው ጌታዬ ምንድን ነው ነው እንደ የምትለው? በአንድ በኩል እርስዎ በሚሉት ሀሳብ እስማማለሁ፣ በሌላስ በኩል? በሌላ በኩል ደግሞ ልጅዎም ቢሆን አልተሳሳተችም። እንዴት አንተ እኮ እንዴት ብላታ ዘርፎ የሚናቁ ሰው ናቸው የጠገቡ ሀብታም የ65 ዓመት ጎረምሳ ከመጀመሪያ ጋብቻቸው አንድ ልጅ አላቸው ይባላል። እሱም ቅጠላ መንዣጊ፣ ትንቧ ጎራሽ፣ ሰካራም ደወያም ነው። ነገ ሊሞት ይችላል ልጁ፣ ይሞታል አትጠራጠር። ታዲያ ይሄ ሁሉ ሀብት የትም በከንቱ ሜዳ ላይ እንዲሁ ተበትኖ ያለ ወራሽ ያለ ሰብሳቢ እንዲሁ ተበትኖ የቀረው የምትለው ከዚህ የተሻለ ምርጫ የት ተገኝቶ? ይሄ ነገሩ እውነት ነው ጌታዬ? አዎ ብቻ የቀለበቱ ጊዜ እንደው ትንሽ ፈጠን ስላለባት ሁኔታውን እስክትለምደው እንደው አትሊስት ጊዜ ቢሰጧት። ሊስት ምን ያደርጋል? አብዳል ሰውየው ሌላ ሴት ቢያገባስ? ከብላታ የማገኘው ጥቅም እንዲያመልጠኝ አልፈልግም። የምን ጥቅም? መጦ ያህን ቀደም አድርግ የሰጠሃለሁ አለኝ እኮ 5000 ብር። ምንም ጨምሮ የለኝ። ውይ ምን አለህ እናንተ፣ ከየት አምጥተህ ትጨምራለህ? አዩ ጌታዬ፣ መጦሪያውን ካገኙ ራሱ በቂ ምክንያት ነው። አዎ ለእኔም ብዙ ይጠቅመኛል ደግሞ። ይህ ነገሩ እውነት ነው፣ ግን ጋብቻ ክቡር ነው። ቃል ኪዳኑ ከመፈጸሙ በፊት ታላቅ ጥንቃቄ ያሻው፣ ደስታም ሆነ ሀዘን ሊፈራረቁበት ስለሚችል። 5000 ብር መጦሪያህን አልኩህ እኮ። ጥሩ ሽያጭ ነው። ቢሆንም ጌታዬ፣ አንዳንድ ሰዎች በተመሳሳይ ጊዜና ሁኔታ በልጅቷና በሰውየው መካከል ያለው የእድሜ ልዩነት ለፍቺ ይዳርጋል ይላሉ። ወይ ገብታ ብትወጣ ግድ የለኝም። ይኸውልህ እንደውም እኔ 5000 ብሬ ላግኝ እንጂ ምከራት፣ ነገር ፈልጋ ወደዚህ ብትመለስ ጥሩ ነው። አዎ አዎ፣ የፈጣሪን ነገር ማን ያውቃል? ሌላ ደግሞ 10000 ብር ያለው ይመጣና በእርግጥ መቃወም አይቻልም። ብዙ ብር ነው። አዎ በጣም ደግሞ ሲሄን ያህል ገንዘብ ማን ሊሰጥ ይችላል? ማንም ከብላታ በስተቀር ማንም አያደርገውም። ሆኖ አንድ አባት ለገንዘብ ሲል ልጁን ለማንም መዳር የለበትም። ታዲያ ለማንም ተራ ወጠጤ እንድድራ ትፈልጋለህ ወይ? ለማንም ተራ ወጠጤ እንድድራ ትፈልጋለህ ወይ? ስማንተ ያስ ወረቀትና እርሳስ ያስ፣ በእሷ ላይ ምን ያህል እንደከሰርኩ አሁን ያሳያለሁ። ምን ይላል ይሄ? ድገምለት እንግዲህ። ያው አይ ብዙ ስለማጽፍ ብዬ ነው እንጂ የክፋት አይደለም። ድገምለት ብትፈልግ ሰልሰው ነው እንደወደድክ። ኧረ ላግዝህ እንዴ? ያንተ ተሆነ እበሸራረክልሃለሁ። ያዝ እንግዲህ። ከልጅነቷ ጀምሮ ላይ ላዩን ነው፣ ወደ ስር እንኳን አልገባም። ላይ ላዩን በልጅነቷ የጡጦ የወተት አቤት ደግሞ እንዲህ አይምሰል። በልጅነቷ ቀበኛ ነበረች። ጡጦ አሁን ገዝቼ መጣሁ አይደለም፣ አሁን ላስቲኩን ምሽክ ነው። አሁን ጡጦ ገዝቼ መጣሁ አይደለም፣ አሁን ላስቲኩን ምሽክ ነው። የተማሪ ቤት የደብተር የእርሳስ እርሳሱ ላይ ደግሞ ማጥፊያ አለ፣ እሱንም አብረህ አስበው። የቤት ክራይ፣ የውሃ፣ የመብራት አቤት ስንት አለ ስንት አለ። ኧረ እንደው ሌላው ይቀር፣ ይሄንን ብቻ ላይ ላዩን አስበው። ላይ ላዩን አስላ ውስጥ ይሄንን የብላታ 5000 ብር ግን ጥሩ ትርፍ ነው። አረ ምንም ትርፍ የለውም። የሚያዋጣ ሆኖ አይደለም፣ በዛሬ ጊዜ አያዋጣም። እንዲሁ እንደው ባዶ ሜዳ ከስሮ ከመቅረት ይሻላል ብዬ ነው እንጂ የብላታ 5000 ብር የሚያዋጣ ዋ ያንተ ያለ ገደሉ ያንተ ያለ ምን አይ
ማለት ነው ተቀዳለለች አልቀለች ምጥሪኝ እንደምወድሽ ታውቂ የለ ለሌላ ሶስት ዳሪ ዝም ብሎ ያያል ብለሽ አሰብሽ እንደባት ሰው ጋር ሰው መቀው ነገር ማበላሽት ነው የደግፋቸው መስለን እየደነበሩ ቀስ ብሎ ከሚፈልጉት ቦታ መድረስ ነው የሚሻለው የቀለበቱ ጉዳይ ስለይት ቀለበት አው ቀለበት ጊዜውን ለማራዘም ዘዴ እንፈልጋለን ማራዘም ይችላል ነገ ማታ እኮ ነው የሚለው ነገ ማታ አው ነገ ማታ ጥሪ በቃ አመመኝ በእናትኝ ራሴን ቆረጠኝ እግሬን ፈለጠኝ እንትኔን እንትና አለኝ ምናምኔን ምናምን አለኝ በያጭ ሱቋ ነው ሐኪም ቤት ሲወስድ ሚስጥሩ ይጋለጠ ማ ያንቺ አባት ናቸው ገንዘብ አውጥቶ ሐኪም ቤት የሚወስዱሽ ጥሪ በቃ እሺ ወይ ልክልት ያዘኝ በእናትኝ ይሄን ማንንም ሊያውቅ አይችልም ሱቋ ነው ምንም ሌላ ዘዴ ፈልግ ሌላ ዘዴ ሌላ ዘዴ ሌላ ዘዴ ጥሪ ቀለበት አድርገን ምን ቆይስ ቀለም አው እኔና ጀደን ቀለም አላን ፈጽማለን እኔ ይሄን መጣና ለአባትሽ ነግራቸዋለሁ መቼም ማላችልን አያፈርሱ ይሆናል አው ደስ ነው የሚሻለው አው እንደዚህ ነው የሚሻለው አባትሽ እንብያሉ በነገው ከገፉበት ይጀሽ ጠፋለሁ እጠልፍሻለሁ ከዛ በግዳቸው ይድሩናል አው ተይዞ መጥፋቱ ሳይሻል አይቀርም ኦይ ምን ማለት አንተ አንዲት ልጅ ካባቷት ፈቃዱ ጪቺን ታክል ፈቀቅ ማለት የለባት እሺ እንጂ እንቢ ማለት አይገባ ተባረክ ተባረክ የጨዋ ሰው ንግግር አዋቂ ያሳደጋ ተባረክ ልጅውን በድፍረ በመናገር ይቅርታ ያርጉልኝ ጌታ መንጠቆ ደጋረክ ሰማሁን ድሮንስ ቢሆን ቤቴ እንድትገባ አስፈቅድልህ ጠባይህን አይችም አይደል ሁሉ ጊዜ እንድትመክራትና እንድትቆጣ ትፈልጋለሁ አዎ በቃ አንቺም እሱ የሚልሽን ስሚ ተተዛዙ ፈጽሞ እንዳትወጪ እግደልም ማያስቡ በደንብ አድርጌ መክራታለሁ አንተን የወለደች እናት ትባረክ ግደልም ግደልም ምክሮን በደንብ አድርጌ አብራራላታለሁ አብራራላት አብራራው አብራራላት አብራራ አበሉ በሉ በሉ አሁን ወደ ጓዳ ነዚህ ትንሽ መስራት ስራለች ወደ ጓዳ ወደ ጓዳ ወደ ጓዳ ና ና ና አንተ ማን ና ና ና አረፈ በል አቤት አንተ አቤት ስማ ለመሆኑ ልጄን ያስተማርክበት ፈረንጅኛ ያስጠናህበት የስንት ወር ሂሳብ ነው ያለብኝ ሳትጨምር ብትቀንስ ምንም አይደል እንዳትጨምር ወላቱን የስንት ወር ሂሳብ ነው ያለብኝ በል መጋቢት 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 ላይ ምን አንጠረጠረ ሚያዚያ ሚያዚያ አይ አንተ ተጫጫ 12 ወር 12 ወር አዎ 12 ወር አዎ አንድ አመት አዎ 12 ወር አንድ አመት አዎ 12 ወር ምለህ ነው የምትበላው ትምላለህ አዎ ደፋርና አንተ ትምላለህ 12 ወር አንድ አመት ደክ ሁለት አመት ይሙላና አንድ ላይ ተወስዳለህ ትንሽ ኩልብሲ ያቁብ ይመለስ ልብስ የትውሱ ያለህና ተለብስም እንዴ እሱን ስታጠብ ደሞ ይሄው ለዚህ ጋር አሮጌ ኮቦርታ ያለህ እንደ ለብሳ ታጠባለህ ደሞ አንተ ልጅ ነህ ገንዘብ ምን ያረግልሃል አየህ ገንዘብ ዱር ያረጋል ያበላሻል ለልጅ የሽማግሌ ገንዘቡ ሳይሆን ምርቃቱ ነው የሚበልጠው ማን ዳይ በገንዘቡ ፋንታ በመርቀህስ ለመርቀህ እደክ ትምርት ይግለጥልህ ኮሌጅን በጥስ ከጓደኞች በላይ ያውልህ እደክ ከፍ ከፍ በል ይል ይበቃል አላበት ወጣ ዘይት ባዶም ስሪው ዘይት ወዴን ያቃጠለኝ ጫጓራይን ያስነሳብኝ ተቸግሬ ያለሁ
እሺ ከሰል አልቋል ከሰል መግዣስጥ በእንጨት ስሪው የከሰል ጢስ ደግ አይደለም ቃናውን ያበላሽዋል እንጨትም እኮ አልቋል እንጨት መግዣስጥኛ ሂጅና ከጎረቤት አጥር ላይ አንዱ ለታጠና ሰብረሽ ስሪ እንዴ የሷ አጥር ሰብረ ይከስልሽ ወይ ከብላ አጥር ሰብሪ እሷ አይከስሽ አው እንደውም ይውልሽ በለጤ ብላታ ጋር ሂጅና ስትዩ ራት ማሰራበት እንጨት ስላጣሁን ቀደም ተተነጋገር ነው ተ 5000 ምንድነው አሁን ምንድነው ያልኩት እኔ ምን አቃለሁ ብላታ ያለ እኔ ማን ብላታ እኔ ምንድነው ያልኩት አሁን ምን ይላል ብላታ ያለሽ ገንዘብ ምን ይመራል ምን እንደሚያወሩን ባ ስንት አልኩኝ ምን አቃለሁ ወሽ ወሽ አላውቅሽ ምናልሽ አይደለም ይኸውልሽ ብላታ ጋር ሂጅና ስትዩ ራት ማሰራበት እንጨት ስላጣሁን ቀደም ተተነጋገርነው ሂሳብ ላይ የሚታሰብ 30 ሳንቲም ላክልኝ ብሏል ታዳ እንዳይረሳ አንተም ጣፈው በኔም ወገን ይጣፋል ብሏል አደራ አደራ በሰማይ አደራ በምድር ብሏል በእና ነገር ብሏል አረባ ኮተነኝ ብላታኒ ባልሶ የጋቀርቶ ማንንም ሰው ጋር እጨት አልሰብሩ እኔ ልንገሩት አይደለም ማን እንዴ ምንድነው እሱ ምንድነው ምን አስፈራሽ ነይ እኔ ነግርልሻለሁ በዚህ በኩል ምን አስፈራሽ በለዲ አቢ ነይ ይታይሻል የብላታ አጥር ኦይ ጌት ነው አሁን እንዳንቺ አይነት ከረፈፍ ሳትሆን ጫና ጥንቁቅ ባለሙያ ሴት በታገኘው አጥሩን ብቻ 3 ወራት ማግደው አረባኩ ታኛ ምን ተቆም ያለው ተተመረው ነገር ምን አለበት እንጨመቅጃው ቢሰጡ ምን አለበት ብትተኝ በለጤ ምን አለበት ብትተኝ ስጋባ ሶጣ በርበሬ መግዣ ቁንዶ በርበሬ መግዣ ሚጥሚጣ መግዣ እኔ ስቦን ተይታ መጣዋለሁ እኔ ስቦን በምን ይሰራዋለሁ ባይሰራ ይቅር እኔ በለጤ ቆርጬ ለማግድ ነበር ለለም ሳይሰራ አሰራው ሰሚ በመጤ እውልሽ ነይ ነይ ወዲ ጥሩየን ስትያት ዛሬ ማታ እዚህ ቤት የሚበላ ነገር የለምና አክስትሽ ቤት ሄደሽ አትሽም በልተሽ ነይ ያፈረደባቸው አክስት እንደው አይፈረደባቸው በለጤ በተረፈ አንቺም ጠርቅም እኔም ይኸው ጠርቅም ገንዘብ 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 ሁሉ ሰው ሌላ ቋንቋ የለውም ገንዘብ ብቻ ምግብ ደሞ ዋጋ የለውም ምግብ ዋጋ የለውም የመጨረሻ ተደረሰበት እኮ አሁን ሰሞኑን ዋጋ የለለው ነገር ምግብ ነው አው ምግብ ተበልቶ ትርፉ ፈርስ ነው እሺ ገንዘብ የሚወጣው ለጥቅም ቢሆን ያንድ ብር ተበልቶ 50 ሳንቲም እንኳን ቢተረፍ ደግ ነበር እኔ ነው ለወዴ ገንዘብ ቸገረኝ ብለው ሊባደሩኝ የሚመጡ ሰዎች የሚጋብዙኝ ጥሬ ስጋ ጠጅ ክትፎ ይበቃኛል እያ እነሱስ ቢሆኑ ምን አለ ጨጓራዬንና ፊኛዬን ከሚያስጨንቁት ገንዘቡን በጥሬው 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 አቶ ታሪኩ አቶ ታሪኩ ሰው ማለት አቶ ታሪኩ ነው ሰው ብሎ ዝም በእውነት አሁን በቀደም 10 ብር ሊበደር መጥቶ ለ10 ብር እኮ ነው ምግብ ካልጋበስኩ ብሎ ይዞይ ሆቴል ቤት ቦዩ መጣና ቀይወት 1 ብር ነው ያደረ ቀይወት 50 ሳንቲም ነው አለ 50 ሳንቲም አዳን አለብኝ እኛልኩና ያደረ ቀይወት አዝዤ በበላ ገና ከሰው እኮ አልተነሳው ምሰው ዘው ዘው እንዳለ እሰው በቃ ወደታች ወደላይ ወደታች ወደላይ ወደታች ያው ደሞ ፍጥነቱ ወይ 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 ወረደ ነው የሚባሉ ታንሸራተ ተወረደ አቤት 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 ከፍጥነቱ እይ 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 አረ ወረደ ወረደ ደግነቱ ግን ምግብ ዝግት አድርጎይ ነበር ምግብ ከምግብስ ደህና አገላግሎይ ነበር በቃ ዝግት አርጎ ከምግብ ደህና አገላግሎይ ነበር ግን ምን ዋጋ አለው ምን ዋጋ አለው አድናታለሁ ያልኳትን 50 ሳንቲም እንደገና ሎሚ ጨረሰብኝ እንጂ ስገዛ ስመጥ ስገዛ ስመጥ እሱን አደርቃለሁ ብዬ ስገዛ ስመጥ እንደምን አሉ ደህና ነው ወይ
ቦታ ይበቃት እንዴ? እዚህ ቦታ ሆነሽ ደህና ሞት ወይ ብትይ በቂ አይደለም ወይ? እዚህ ጋር ምን ትሰሪያለሽ? ፋኔ ጥቆ እዛ ውስጥ ያሉ መስሎኝ አያመንጠ ጉርጓድ ውስጥ ግቢ እዛ ውስጥ ትለ እዚህ ውስጥ ውስጥ ያሉ መስሎኝ ነው። ውስጥ ምን እሰራለሁ እኔ? ውስጥ ምን ይሰራል ብለው ነገሩሽ? ሂጂ ያጂ ምን ደህንነት አለ? አንቺ ያመጣሻቸው ሴቶች ከፊሉ ሀብሏን፣ ከፊሉ አጉትቻዋን፣ ከፊሉ የጣትሮ ቋና ሲዘኝ ገንዘቤን በልተው ትቀሩ። ወይኔ መጠቁ መጠቁ ሌላ ጥፋት የተገኘብኝ መስሎኝ እንጂ ይሄም ማለሶ ጥሩ አይደል እንዴ? ቀለበቱንም ጉትቻዎቱንም እየሸጡ ገንዘቡን ኪሶ መክተት ነው። ምን ያበሳጫል? ያያንጠቆ በይናያውን ቁጭ በይ። ጨርስሻለሁ። አንቺ ራስሽ እኮ ካለቅሽ ቆይተሻል። አያም ደቆ ዛሬ ምን አግኝተው ነው እንዴ አንተ ፍሬ ልጅ የመሰሉት? ማ እኔ እሱ እንዲሁ እኮ የሀያ አመት ጎረምሳ ነው የመሰሉት። እውነት የሀያ አመት ጎረምሳ እንኳን እንዲህ እንደርሶ እኮ አያምርበትም። አይ እንግዲህ እኮ ስልሳውን ጨረስኩት። ስልሳ ስብሳ ታዲያ ምን አላት? ያበባ እድሜ ነው እኮ እንግዲህ ወደ ሙሉ ሰው ገቡ ማለት ነው። አይ አይደለም፣ ብዙ አታውድሽኝ፣ አርጅቻለሁ። ቢሆንም አሁን ታለኝ እድሜ ሀያ አመት ብቀንስ ደስ ይለኝ ነበረ። ለምን ብለው እንዲ ሰው ገና የብዙ አመት እድሜ እንዳሎት ነው የሚያስታውቁት። ኧረ በእውነት እንዴ አያ መንጠቁ እስኪ አይኖትን ገለጥ ያድርጉት። አይኖትን አይኔን? ምን አንቺ አይን ሐኪም ቤት ነበር እንደ መሰሪው? ያ ግድ የሎትን አይኖን ያሳዩ ለኔ እስኪ። አይኔን? ለአንቺ ከፈት አድርገው አይኖትን ወደ እኔ። ወደ አንቺ ከፈት አድርጌ አይኔን? ቀና ይበሏ። ቆይ በዚህ አይኖት ውስጥ የመቶ አመት እድሜ እንደሚኖሩ ያስታውቅ። እንዴት እንዲህ አይተሽ ታውቂያለሽ? በሚገባ እስኪ እጆትን ደግሞ ይስጥል። እጄን ጀነ ቀኞት የትኛው ነው? ቀኞት ቀኝ ሁለቱም ሜሬ ነው። ቀኞት ነው የሚያስታውቀው። ይሄ ነው ቀኝ ነው። አህ ሰይን ጠቆይ ሰይ። ይሄ መስመር ይታየታል ወዴት እንደሚሄድ? ይሄ መስመር ወዴት ነው የሚሄደው? ወደ ብላታ ቤት። እኔ እሱን ብላታ አላውቅም። ታዲያ ምንድን ነው የምትይኝ? ቆይ ይሄ መስመር የሚያሳየው ቅድም መቶ አመት አይደል ያልኩ? መቶ ሀያ አዎ፣ ይቻለኛል በሚገባ። እንደው ገና ምን አይተው የልጅ ልጅ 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 አይተው ልጅ የልጅ ልጅ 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 የሚበላው ከየት ሊመጣ ነው? ዋናው ነገር የጋብቻዬን ጉዳይ እንዴት አደረግሽልኝ? የኔ ነገር መንጠቆይ የመጣሁበትን ትቼ ሌላ ሌላውን ዘባርቅላታለሁ። እንዲሁ እኮ ነሽ፣ ሲፈጥርሽ ዘባራቂ ዝብርቅርቅ እኮ ነሽ። መንጠቆይ እኔ እኮ አንድ ጉዳይ ከያዝ የማልገባበት ጉድጓድ የለኝም። እውነት በእውነት አሁን በፊት የሰው ጉዳይ ለመፈጸም ብለሽ ጉድጓድ ገብተሽ ታውቂያለሽ? እንዴ ሞቼ እንኳን ዘጠኝ ጊዜ ገብቼ ወጥቻለሁ። ዘጠኝ ጊዜ አሁን በፊት የሰው ጉዳይ ለመፈጸም ብለሽ ዘጠኝ ጊዜ ሞተሽ ጉድጓድ ገብተሽ ወጥተሻል? መንጠቆይ ሙቱ ዘጠኝ ጊዜ እኔ የምልሽ ላይ ቤት ተመላልሰሻል ማለት ነው? አዎ መንጠቆዬ። እውነት በእውነት? ታዲያ ተሰማን አላገኘሽውም? ተሰማ ይሄ የኛ አድርተኛ ተሰማ ሟቹ። ምነው በቀደም አልሞተም? ቀበር ነው እኮ ተሰማ። ቆይ እኔ የምልሽ ወደ እኔ አላከሽም? ሶስት ብር ምናምን አደራ ስጭልኝ ብሎ አላስያዘሽም? ሶስት ብር መጀመሪያ እኔ ተሰማን አላውቀውም። አላከሽም? ተሰማ ጨካኝ ነው፣ አውቀዋለሁ። ክፉ ነው።
አሁን ሶስ ብር እዛ ላይ ምን ይሰራለታል? ላይ ቤት ሱቅ የለዛ እቃይገዛበት እንደው ክፋት ብሎት ነው። አይተሰማ እኔ ምንሽ ሌላ ማንን አገኘሽ እዛ ሰማይ ቤት? እዛ እኚህ አዲሷን ሚስቶን ባለቤታቸውን አገኘኋቸው። አገኘሽ? አዎ አገኘቻቸው። እንደው ብታር ደህና ነሽ ወይ እንደምን ነሽ እያሉ እያገላበጡ ሳሙኝ። ሳመሽ? ኧረ እንደ ሳመሽ ጎትቶ ቢወስድሽ ጥሩ ነበር። ሰፈር ጎረቤት ሙሉ እኮ ነው ደግሞ የጠየቁኝ። ጠየቀሽ? አዎ አንቺ እኔንም ጠየቀሽ? ኧረ እርሶን አያውቁ አያውቀኝም። ጎሽ እላይ እኔ ማንም እንዲያውቀኝ አልፈልግም። አዎ አይ እነሱ ክፎች ናቸው ይጣራሉ አሉ። አይ እንኳን አላወቀኝ። እሺ እንግዲህ መቼም መንጠቆይ በእርሶና በሜቴ የሚደረገው ጋብቻ እጹብ ድቅ እንደሚሆን አልጠራጠርም። አትጠራጠሪም። እሱም ታየውና ይልቅ ስለ ሀብቷ ንገሪኝ። ጌቶች ከመሞታቸው በፊት ያላወረሷቸው የለም። ቪላ ቤቱ፣ ፎቅ ቤቱ፣ ታክሲው፣ ውይይቱ፣ ሎንችናው፣ የአፈር መገልበጫ መኪና። ውይ እሱን ሳምጥቶ አንቺ ላይ ግልብት ጣርቦ ቢያሳርፈኝ እንዴት እንደው እንዴት ድንቅ ነበር። መንጠቆይ ብር ብቻ ወደ 100 ሺህ ብር አላቸው። 100 ሺህ ብር አውሷቸዋል። ቆይ እሷ ጋ 100 ሺህ እኔ ጋ 10 ሺህ ብላታ ጋ 5 ሺህ አንድ ላይ 115 ሺህ። ደግ አደረገች። ብሽሽቷን ያበላሻታል። ጥሩ አይደለም የዘመኑ ጎረምሳ። በቃ እኔ ስለ እርሶ ነግሬያቸው ከደስታቸው ብዛት የተነሳ ቁጭ ብድግ ብድግ። እሺ እኔ ምንሽ፣ ዋናው ነገር ሴትዮዋ አመጋገቧ እንዴት ነው? ምን ጠቆ እሜቴ እኮ ጨጓራ፣ ኩላሊቱ፣ ሳምባው፣ ጉበቱ፣ ደም ብዛቱ፣ ደም ማነሱ። እባክሽን እች ሴትዮ መንገድ ላይ ወድቃ እንዳትቀር እንደ ሂዱና ደግፏት እንጂ ታልሆነ ይሄ ሁሉ ተደራርቦባቸው በቀን 10 ሳንቲም ወጪ ናት ወጪያቸው። ከዛች በላይ 10 ሳንቲም ዳቦ። ጎሽ በቃ ጎሽ አልኩሽ። ይሄንን ነው መመስገን። እውነቷን ነው። ምግብ ምን ያረጋል? ጧት አንድ ዳቦ ተተበላ በቂ ነው። ራብ ካለም ትንሽ እንጀራ መሳይ ቆርሶ በሚጥሚጣ ወይም በእርድ አንድ ሁለት የተመተም አርጎ መጉረስ። ተደረሰበት ብለው ሰሞኑን ሲያወሩ እንዲሁ ጆሮ የጥልቅ አለ። እውነት እኮ ነው እንዴ? ብዙ በመብላት እኮ ስሙን ያስጠራ የለም በዚች ምድር ላይ። አዎ ምግብ ምን ያህል እኔ አሁን ምግብ ተምበላው ይልቅ እንዲሁ ባየው ነው ደስ የሚለኝ። በቃ ይኸውልሽ እንዲሁ ቀረብ አይደለ ምግቡ፣ ተምበላው ይልቅ እንዲሁ አይቸው፣ በቃ እንዲሁ አይቸው፣ በቃ እንደው እቋምጥ እቋምጥና ጥግብ ብልልሻለሁ። አዎ አዎ። እኔ የምልሽ መቼ ትወስጂኛለሽ ቤቷ? ውይ መንጠቆዬ፣ ዛሬም ቢሆን ይቻል ነበር እኮ። ደግ እንሄዳ። ታዲያ ተነሽ በይ። ቆያ ለምን ቆያ? ታሞ እኮ ያሉ ጸበል ነው። ጸበል ናት። ጸበል ለመሄጃ ደግሞ ትንሽ ገንዘብ ያስፈልጋል። ኧረ ገንዘብ ሁሉ ሰው ሌላ ቋንቋ የለውም። ልጄ አትድከሚ። ገንዘብ እንደሆነ ቤሳቤስቲን የለኝም። መንጠቆዬ እንዲህ ለፍቼ የለኝማ። እኔ እኮ የእሱን ወዳጅነት ዝምድና ፈልጌ እንጂ ካልፈለጉማ ይቅር። ስንቱ መሰሉት በእግር በፈረስ የሚያስፈልገኝ ከእሳቸው ጋር እንዳገናኛቸው። አፋኔ በእግር በፈረስ ለፈለጓት ወስደሽ አገናኝ። እኔ ስለሌለ ነው። ቢኖርስ ውልቅ አድርጌ ነበር የምሰጥሽ። አዎ ስለሌለ ነው። ጨካ ነው። ምን ላድርግ? የለማ በቃ ደህና ይሁን። ደህና ይሁን መንጠቆዬ። ደህና ይሁን። ደህና ሁኚ የቤት
ነይ ስቲፋኔ ነይ ስቲ ቆይ አይ ምን ተቀይጣለ ነይ ስቲ ቆይ አየት ነው ያለችው አልሽ ጠበል ጠበል ለመሄጃ ስንት ይበቃሻል አንድ 30 ሳንቲ አይበቃሽም 30 ሳንቲ ያስብላል ወይ ምን ተቀይ እኔ እኮ ከርሶ ወዳጅነቶ ዝምድኖ ይበቃኛል ስለዚህ ከርሶ ብዙ ብር አልፈልግም 20 ብር በቂ ነው 20 ብር ምንድነው ምን ተቀይ ምንድነው ሽብር 20 ብር አልሽና ሰማይ ምድሩን አዞርሽብኝ ወይ እኔ ባጣ እሱ ነው እንዴ ያረጋት ማን ተቀይ ምን ነው በቀረብኝ በቃ እኔ ብዙ አልፈልግም ከርሶ ማን ተቀይ ማን ተቀይ ብሩ ነው እንዴ ያረጋት ማን ተቀይ 20 ብር ነው እንዴ ያረጋው ማን ተቀይ እኔ በቃሽ ፋኔ ወይ ሄድኩ እኮ ነው መዛ የት ምን ተቆይ አንቺ 9 ጊዜ ሄድሽበት ቦታ አዎ እዛ ደርሼ መጣሁ ወይ ተሰማን እኮ አየሁት አዎ ሲብሮን ሰጥቷት ምን ዋጋ አለው እኔን ሳይን ተደበቀ ወይ እንኳን ደና መጥቶልኝ ዋናው እንኳን ደና ቆየሽ አንቺ እዚሁ ነው ቤት ቆየሽ እኔ እዛ ጀስት መጣ ድረስ አዎ በቃ አሁን ቶሎ ሄድልዎታል 10 ብር ምን 10 ብር ፋኔ ዝም ሰለላለሁ ብለሽ ያንቺ ነገር አለቀ ዛሬ እጆሬ ላይ እሺ ነው ደሳፉ ይሄው ድም ይሄን ያሳ ችጋራ ላንተ ሚስት ቀጥ ጎረቤ አለ እጆሬ ላይ ታጃ ምን ተቆለው ሶቦታይ ነኝ ቦታይ ነገርኩሽ ፋኔ እኔ ከውስጦኛ ቆኖ በመትረየስ ቆላ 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 ማረግሽ ዋ ዛሬ እሺ ችጋ አንተ መታገባለ መግባታይ ሻል አንቺ ጋር አንሰር ፈናይቱ አጀመጥ ተቆጣ አይደኛለሁት ታይፋናይ ገረመጥ ቆይ ያው ፋናይ እኔ በድማሚ ትብትን ትንሽን ነው ማውጣው ታይፋናይ ተዝሽ ንቅንቅ እንዳቲ አራለለ ዋዛሪ አንተ ነው በድማሚ ምበታት ይዘዝልህ አንቺ ጋር አንጋጋባ ፈናይቱ አጀመጥ ቆአለሁ ቆጣ ይሆነ እየጸለይኩ ነው አረ አጀመጥ ሶስት መልሽ
ጨምሩልኝ። ሁለታንቺ ሁለታንቺ ባለው አያመጣው አምስት ይጨምሩ አምስት ብር ጥፋተኛው ነኝ ነኝ። አንቺ እየገባ ገንዘብ እንደማይወጣ ያወቁት ዘርዝሬ መምጣት ነበረብሽ። ማሬ አያመጣው ይፈዱኝ ታውና አምስት ብር ይጨምሩ። ወይዮ ወይዮ አምስት ብር እንደ ክፉ ሰው ልክ ብሎ ቀረ አምስት ብር አምስት ብር እንደ ክፉ ሰው ልክ ብሎ ቀረ አምስት ብር ምን ተቆይ አላኔ ልቀስልኛ አልቅሱ ይልቅ አምስት ብሩን ይጨምሩልኝና ጉዳዩን ፈጽም የለውት ልምጣት ሆኖ። አዎ በይ በቃ ይሄንን ወሰድሽው ማለት ነው? አዎ ምን ተቆይ ይሄን ወሰድሽ ተረጋግጦ ነው እንደገና አምስት ጨምረም በቃ ሂጂ። አምስቱን ብር መንገድ በመኪና ሂጂና የአምስቱን ብር መንገድ ደግሞ በግርሽ ሂጂ። ላንቺስ ቢሆን የአስር ብር መንገድ በሙሉ በመኪና ውስጥ ታጅለሽ ባየር ጦት ሽቅብ ሽቅብ ብልሽ በኋላ ላይ ቤት እኮ እኔንም አስጠየቁ አይቀርም። የአምስቱን ብር መንገድ በመኪና ሂጂና የአምስቱን ብር መንገድ ደግሞ በእግርሽ ሂጂ። ያ ምን ተቋይ ቀልዱ፣ እኔ አሮጊት ነኝ በእግሬ መሄድ አልችልም። አምስት ብር ይጨምሩ። ጥሩ ነዋ። ታዲያ ላንቺ ሰውነትሽ ይፍታታል፣ ያጠነክርሻል። ነገርኩሽ ፋና፣ የአምስቱን ብር መንገድ በመኪና ሂጂና የአምስቱን ብር መንገድ በእግርሽ ሂጂ። እሺ ምን ተቋይ እርሶ ካሉ በቃ ጉዳዩን አያቅሱ ጥጥጥ አርጌ እመጣለሁ። እውነት? አዎ። ጭርስርስ አርገሽ? አዎ በቃ ጭርስርስ አርገሽ መጣሽ አይደለም? ሴትዮዋ መጣች እዚህ ገባች አይደለም? መቶ ሺህ ብር እኔ እጄ ገባ አይደለም? አንድ ሁለት ሶስት ብዬ ቆጥሬ መቶ ሺህ ብሯን ተረከብኳት አይደል? የዛለት ባይኖረኝም ተበድሬም ቢሆን እንኳን አምስቱን ብር ጨምርልሻለሁ። እውነት? እሺ መንጠፋይ። እሺ እንግዲህ አፎን ሄጄ ፈጣጥም ሄደ። በቃ ፈጣጥመሽ ነ ሄጂ። ደህና ሁኚ፣ ደህና ሁኚ። ይኸው መቶ ሺህ ብሩ እጄ ገባ አይደለም? ጭርስርስ አድርገሽ መጣሽ አይደለም? የዛለት አምስቱን ብር ሰጥሻለሁ። አምስቱ ብር ያንቺ ነው። እሺ ደህና ሁኚ፣ ደህና ሁኚ፣ ደህና በቃ በቃሽ፣ በቃሽ፣ ደህና ሁኚ። አቤት ቅዠት፣ አቤት ቅዠት፣ አሁን አቤት ቅዠት። አቤት ቅዠት፣ አቤት ቅዠት፣ አቤት ውይ! ገንዘብ ያለው ሰው እንዴት አድርጎ ይተኛል? ውይ ውይ! ገንዘብ ያለው ሰው እንዴት አድርጎ ይተኛል? ብቻ ገንዘብ ካለው እንቅልፍ ምን ያደርግለታል? አዎ ድሮ ገንዘብ ሳይኖረው የተኛው ይበቃዋል። አዎ አቤት አቤት። በቃ አቤት አቤት ሌባ፣ እህ ጠረጴዛው እንዲህ ያልነበረ ቢሆን ይሁን የራሱ ጉዳይ። አቤት ቅዠ፣ አቤት ሌባ። አሁን እግሬ ላይ ነው እንግዲህ ያለው። አቤት ቅዠ፣ አቤት ሌባ።
ያለሽ ደግሞ? እንዴ ምን አርጊ ነው የሚሉኝ? ምን ሰሪ ቤቴ ውስጥ ገባሽ? ቤቱ አይጠረግም? አይጠረግም። ላስቲኩን ትገሸልጨዋለሽ። አሁን አንቺ እምሰራውንና ማደርገውን ለመሰለል ነው እንጂ እውነት ቤት ልትጠርጊ ቤት ልትወለዊ ገባ ቤት ልትወለዊ ገባሽ? የሚሰረቅ ነገር ፈለገ እንጂ አንቺ ቤት ልት እንዴ? እኔ ምነው እርሶ የሚሰረቁ ሰው ሆኑና ነው እንዴ? ምናምን ሳይቀሩት የመርፌ ስባል እንኳን ሳይቀሩት መኝታ ቤት ውስጥ አስገብቶን የሚቆልፉት ምኑ ይሰረቃል? ደስ ያለኝ ነገር በሙሉ ቆልፍበት። ከዚህ ላይ ደግሞ ሰቡ ሌሊት እንቅልፉ ሲተኛ እርሱ እንኳን እንቅልፍ የሚባል ነገር የለውም፣ ቁጭ ብሎ አፍጦ ሲጠብቁ ያድራሉ። ካስፈለገ ሌሊቱን በሙሉ ቁጭ ብዬ አይንን አፍጥጬ ሲጠብቅ ያድራሉ። ምን አገባሽ አንቺ? ውጪ ውጪ ውጪ! ነይ እስቲ ወዲህ ነይ፣ እስቲ እጆችሽን አሳየኝ። ሌሎቹን ስንት እጆች ናቸው? እንዳንቺ አይነት ሌባ ሰራቂ መቶ እጅ መቶ ሹካ ነው። በዚህም በዚህም ዙሪያውን እጅ ነው። ውጪ ውጪ! ነይ በለጠ ነይ ነይ እስቲ ቆይ ነይ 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 እስቲ ነይ ወዲህ። እዚህ ውስጥ ምንም የለ? እዚህ ስ ምንም የለ? አንቺ ኮረኮረ ነይ በለጠ ነይ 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 እስቲ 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 ጫማሽን አውልቂያት። በለጤ ወንዝ ወርደሽ ለቀለቅ አድርጊያት። እዚህ ውሃው ይቆጥራል። ነስር ታመጣለች እቺ ነገር። ነ ያችኛዋ ነው ልቀት፣ ያችኛዋ አይጉድ አይጉድ አይሰው ማመን አይጉድ አይሰው ማመን አይሰው ማመን አይ በለጤ አይሰው ማመን አይጉድ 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 ጉዶኛለሁ። አስር ሳንቲ ምን ስታደርግ ያገኘሻት ልጄ? ኧረ ከሽንኩርት የተመለሰ መልስ ነው። ታዲያ ሲተርፍሽ ወዲያውኑ አትመልሽውም? ወደ ለምን ትረሻለሽ በለጤ? አስር ሳንቲም እኮ ከዘጠና ሳንቲም ጋር አንድ ብር ናት። አንቺ ንቀሽ ጫማሽ ውስጥ አርገሽ በእግርሽ ረገጥሻል። እኔ ደግሞ ጭንቅላቴ ላይ አስቀምጣታለሁ። ገንዘብ የሚያከብሩትን ነው የሚያከብረው። አይ ሰው ማመን አይ በለጤ፣ አስር ሳንቲም ረገጠችሽ በለጤ፣ በለጤ ረገጠችሽ አስር ሳንቲም በለጤ። በቃሽ፣ ከዚህ በኋላ ሰው ማመን በቃ፣ ውጭልኝ ውጭልኝ በለጤ፣ በቃሽ፣ ሰው ማመን ውጭልኝ። ውይ ምነው ሆዴ ቡጭ ቡጭ አለ። እስቲ ቦርሳዬ መኖር አለመኖር አላጣራት። ቦርሳዬ መኖር አለመኖር አላጣራት። እኔና አንቺ እስክንገናኝ ድረስ የቦርስዬ ትንፍሽ የለም። ጭጭ ነው። ደናዋይ ጎርስዬ ሄድኩ። ደናዋይ ደናዋይ ጎርስዬ
በጣም ያምራል አይደል? አዎ በጣም ደስ ይላል። በተለይ በዚህ አለንጋው መሰለው ጣትሽ ላይ ሌላ ጀመረሽ ደሞ ሾምኑሽ ጥይ ወከደይት ደስታችን አጭር እንዳይወሰድቻለሁ። አባቴ እንግድ ከሰማ ይስማ ወንጀል አልፈጸምም። ጥብየኔ እናንቺ እንወደዳለን አይደል? በቃ ስለምንወደድ ፍቅራችንን ለማጽናት ይቃል ኪዳን ቀለበት አደረገ። በቃ ይሄው እኮ ነው። አው ግን ቀለበት ማድረጋችንን ለአባቴ እንዴት አገ እንደምታስረዳው እኔ ምንም ፍቱም ማይታችሁ ግድልሽ ምሱ ለኔ ተይሉ። እኔ እናንተ ቀለበት ማድረጋችንን አባቴ ከሰማ ወድ ነው። አይሁን እኔ ቀስ ብዬ አለልሽ እነግራቸዋለሁ። ማክሱ ምንም የሚገባው ሰው አይደለም። ደግሞ ብላታ እኔ ከዳረላችሁ 5000 ብር እንደሚሰጡት ቃል ስለገቡለት በጣም ሳይያስቸግረን አይቀር። ደከሱ ማለት ትልቁ ችግር እሱ ብቻ ጥሩ ይሄንንም ለኔ ተይል። አንቺ ለኔ ያለሽ ፍቅር አይቀዝቅዝ እንጂ እኔ ብርታ ታገኛለሁ። ባባቴ በኩል እንጂ እኔ ፍጹም የምለወጥ አይደለም። በቃ አንቺ አትለወጪ። አባትሽ በነገሩ እየገፉበት እምቢ ካል ይዤሽ ጠፋለሁ። ጠርብሻለሁ። አሁን ደስ ነው የሚሻለው። ተያይዞ መጥፋቱ ሳይሻለኝ በቃ Oh!
ሰባት ብር ከሀምሳ ይዤ ገበያ ቦታ እቃው ሁሉ ምን እንደዚህ አስወደደው? ሽንኩርቱ፣ ዘይቱ፣ ቂቤው ምኑ ከምን ቅመሙ ከቅም በላይ ሲስ ያለው እኮ ገንዘብ ምናምን ይት ሊገዛልኝ አልቻለም። ንግድ ማለት እንደዚህ ነው እንዴ? ኧረ እባካችሁ እናንተ ሰው ው እኛ አባቶች እንዲህ ሰብሰብ ብለን አንድ ቀን እንዲህ እርፊት ስንሆን ቁጭ ብለን እንነጋገርና ድግስን ማስቀረት አለብን። ከንቱ ኪሳራ፣ ባዶ እጅ ባዶ ኪስ መቅረት እኮ ነው። ውይ ገበያውን አላይና ዙሮት ቦርስዬን እስታሁን ሳላያት ቆየው። ቦርስዬ የኔ ቦርሳ ቦርስቲ የኔ ቆንጆ የኔ ቦርሳ ቦርስዬ ዛሬ ኖርኩት ይበቃኛል። ገንዘብ ጠፍቷል። በቃ ከዚህ አልነሳም። እዚሁ መቆየት አለብኝ። ያለ ገንዘብ ተነስቼ ምን አደርጋለሁ? የዳኛ ያለ የዳኛ ያለ የሀገር ያለ የዳኛ ያለ የሀገር ያለ ገደሉኝ፣ አረቢ ገደሉኝ፣ ተዘራብኩ፣ ሞትኩ። ወይኔ የዳኛ ያለ አይዞ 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 ማነ ደርሰንልሃል። አይዞ የዳኛ ነው። አይዞ አይዞ ደርሰንልሃል። አይዞ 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 ደርሰንልሃል። ማነ ወጣ ብለህ አነጋግረን፣ የአካባቢው ጥበቃዎች ነን። ሰውዬ ወጣ ብለህ አነጋግረን። እንዴ ቆይ፣ ሌላ ኃይል ያስፈልጋል ማለት ነው። ስለዚህ ቆይ አቶ ምናሴ አንተ እዛ አካባቢውን ጠብቅ፣ እኛ እዚህ አንዳንድ ነገር የምንሰራው ነገር ስላለ እኛ እዚህ የምንሰራው አው ጥብ ከገርኩ እኮ ጥረስትልኝ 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 ጥረስትልኝ። ምንድን ነው? ሌባዬን ያዛችሁልኝ? ሌባ? አዎ፣ አረዱኝ፣ ገደሉኝ፣ ገዘገዙኝ፣ ተዘረፍኩ፣ ሞትኩ። እኛ እንኳን ስችል ከላ ሌባ ይቅርና ነው? አዎ ነው ነው? አዎ ነው። አዎ ጌታ መጠቆ ጉዳዮችን ረጋ ብለው ያሳድን አይሻልም እንዴ? ጌታ መጠቆ ለመሆኑ ምንድን ነው የጠፋቦት? ምንድን ነው የጠፋቦት? ብር
አስር ሺህ ብሮች አስር ሺህ ብር በደንብ ተቆጠሩ። አምስት ሳንቲም ብትጎል ዋማ ታራሪራራ ጌታ ምን ተቆ ታራሪራራ ረጋይ በሉና ጉዳዩን ያስረዱኝ። አስር ሺህ ብር ይሄ ትልቅ ስርቆት። አዎ ይሄ አስር ሰው የገደለ ያህል ነው የሚቆጠረው። አዎ አዎ ኧረ ከዛ በላይ ጌታ ምን ተቆ ጌታ ምን ተቆ ጌታ ምን ተቆ ለመሆኑ ገንዘቦትን በምን ውስጥ ነው ያስቀመጡት? ገንዘቦትን በምን ውስጥ ነው ያስቀመጡት? በቦርሳ ውስጥ። በቦርሳ ውስጥ? አዎ። 700 ባለ 100 አዩ 700 ባለ 100 300 ባለ 50 300 ባለ 50 500 ባለ 10 500 ባለ 10 ባለ 5 ባለ 3 ባለ 2 ባለ 1 ባለ 3 ዲፍረንስ ሽልንግ ባለ 1 ባለ 1 ዲፍረንስ ዲፍረንስ ሪሪሪ ጌታ መጣቆ ጌታ መጣቆ ለመሆኑ የሚጠረጥሩ ሰው አለ? የሚጠረጥሩ ሰው አለ ወይ? አው አለ አለ። እሺ እንትን ቀበሌው ሁሉ እንዲፈተሽልኝ ያስፈልጋል። አሃ ባጠቃላይ ባጠቃላይ ጎረቤት ቀበሌዎችም ይፈተሹ። ጥሩ እናላላ እንዴ ፈተሻው ሁሉ እንዲፈተሽልኝ ያስፈልጋል። ሴት ልጄ ሴት ልጄ ያቺ ሞት ሟጣ አሮጊት ያቺ ሞት ሟጣ አንተም ራስህ ቶቶ ባንተ ፋንታ ነው ይፈተሻል። ባንተ ፋንታ ነው ባንተ ፋንታ እኔ ፈተሻል። ጌታ ምን ተቆ ረጋው ያሰንብ እንጂ ሳይን እኮ ትቼ የመጣሁት ለብሶ ጉዳይ ነው። ማ እኔ አንተ? አዎ ስራ አለ እንደ አንተ? አዎ የአካባቢው እኮ ጠበቃ ነው። ውይ አይ ጠበቃ ጠብቀህ ሞታል። አንተ ብትጠብቅ ኖሮ የኔ ቦርሳ ትጠፋ ነበር። ይገኛል ጌታ ረጋ ይበሉ። ይኸውልህ ጌታ ምን ተቆ ካሁን በኋላ እርሶ ማድረግ ያለብዎት ዝም ጭጭ ጥርቅም ጥርቅም በቃ። ለምን ለምን? እርሶ ከተናገሩ ለሌላው ፍንጭ መስጠት ነው። ስለዚህ ዝም ጭጭ ጥርቅም ነው። ጌታ ምን ተቆ ዝም። ገንዘቡ ይገኛል? ይገኛል ጭጭ። አዎ እኛ በዘዴ እናገኘዋለን። ከዛሬ ጀምሮ አልናገር። አዎ እርሶ እስከ ዛሬ ተናገርኩት በቂ ነው። ይበቅ ጌታ ምን ተቆ። እርሶ ከተናገሩ ለሌላው ፍንጭ ዝም ይገርመታል ጌታ ምን ተቆ። አሁን በቀደምለት ከዚህ ከሶ ቤት በላይ ከትላንት ወዲያ ከሲኞር አንቶኒዮ ፍቃድ ማለት እንደምን አበላችሁ ፍሳው በመንደሩ እንደምን ይናኛል ጃል ለዝግዚህ እና ሉካታና ግርግር መንደረተኛው በሙሉ ኩም ያረ። ስለዚህ ስለኛው አዲሱ ቀለበት ጉዳይ አንተ ወንድሜ የሚመጣው ለዚህ ለጥበቃው ስራ ነው። ጉዳይን ከምን አደረስከው ጌታ መንጠቆ? ፈፋ እና ሌባው ካዝናውን ኮስ በቁም ነገር ተነጋግረን ጥሩ ይልልን እና ካዝናውን ኮስ በተነጋገር ነው መሰረት ገንዘቡ ልጅ መጣ እና ሌባው ያቶ ሲሎ አንቶዶ ተስማምተን ሽብለኝ ፈፋ እና ጌታ ረጋብለው ሩያ እንደ ዳዊት ከሚባል ወጣት ጋር አዘውትራ ተወጣለች ብሎ ሰው ነግሮኛል። ለኔ ሊደርልኝ ቃል ገብቶልኝ አሳልፎ ለሌላ ሰው ሊደራት አይደረግ አይደረግ። ይተመጠቁ ፋ ይተመጠቁ ይተመጠቁ ይሄ ሰው እንዲመረመርሎት ይፈልጋል። የቱ ይሄ ኋላስ መርምራዊ ይመረመር በደንብ ይበርበር ይበርበር ነው ደታ ማን ነው? እኔ ነው ካንተ ሌላ ማን አለ እዚህ ቤት ነው? ምን ነው ፈጣን ተፈጠረ ችግር አለ እንዴ? ና ምንድን ነው ወስላት? ምን ነው ምን ባጠፋው? ያጠፋውን ማጥፋት አጥፍታል። እንዴት እቃ የጠፋበት ሰው አለ? ምን ነው ጌታ ምን ተቆ?
ለካ ልጄና ገባታለሁ ብለ የምትመላለሰው ለመስረቅ ኖሯል። ይረዳ ምንም የለኝ በሳቤስ ዝነለኝ ደሃነኝ ስትላለም እሱ ንብሳ ወራዳ ሞሽላቃ ሞሽልቅልቅ ነባ አሁን እሱ ወስዶ ሲጀልጥ ታምናት የለ። አይ ማነው ቃይ ተፈጠፈ እኔነኛ አንተ አወቅኩ አሁን ለካ ልጄና ገባታለሁ ብሎ የሚመላለሰው ሊሰርቀኝ ነው። እኔነኝ ወስዳታለሁ ወራዳ ሞሽላቃ ሞሽልቅልቅ አንተ ተነግረሃል እኔናችን ለዚህ ተጋርሰናል እንዴ? አረ ተጀመረ ጥሩ ያንድ ዳዊት ከሚባል ጋር አዘው ትራት ወጣለች እሷን ተወዷለች ማለት ሰምቻለሁ። አዎ አሁን መበቀል አለብኝ። ጌታ መንጠቆ ገንዘብን የሰረቀብን ሰውዬ አውቃለሁ። ማነው ማነው ይሄ አንተ ቤት ገባ ወጣ የሚለው ማነው? ይሄ ልጅን ፍራንጂኛ የሚያስጠናት ጉርባ ነው። ዳዊት ነው? አዎ ዳዊት ታማኝናቱ ምን ነው ታማኝናቱ? ቀድሞኑ መጀመሪያ ወደ ቤት ስታስገባው ቀልብ ያልወደደው ሰው ተከለውን ቡጥጊሬዳ ያፈራውን ሀብ ማሻሸት መዳሰስ የሚወድ እሱን ነው የጠረጠርከው። በምንድን ነው የጠረጠርከው? ጥሩ ጥያቄ። በሚጠረጥረው ነው የጠረጠርኩት። ልክ ነው። አየህ፣ በሚጠረጥረው ጠረጥሮ አይደለም። በሚጠረጥረው ከህግ አንጻር አስኬድም አያስኬድም። ገለጥ አድርገው። ገለጥ አብራራው። ገለጥ አድርግ። ቆይ እሺ ስማ፣ ገንዘቤን ባስቀመጥኩበት አካባቢ ሲዘዋወር አይተኸዋል? በደንብ በዛ አካባቢ ነው ሲዘዋወር ያየሁት። ገንዘብን የት ነበር ያስቀመጥከው? መኝታ ቤት ፍራሽ ስር። ትክክል፣ በዛ አካባቢ ሲዘዋወር ነው ያየሁት። ገንዘቡን በምን ውስጥ ነበር ያስቀመጥከው? በቦርሳው ውስጥ። ትክክል፣ አንድ ትልቅ ሻንጣ ይዘው ነው። መርዝ እንደበላች ውሻ ሽቅብ እየጠቅመዘነዘ ሲሮጥ ነው ያየሁት። ቆይ የኔ መሆኗን ለማወቅ እንድችል ቦርሳዬ ምን ትመስላለች? ምንድን ነው ያንተ የተለየ ቦርሳ? ያው የቦርሳ አይነት ነች። አዎ እሱ የቦርሳ አይነት ነው። አይደለም። ማብራራት ያስፈልጋል። ማብራራ? አዎ አንድ ትልቅ ሻንጣ ነው። አይደለም። የለም እኔ የተሰረቀችብኝ እችን የምታህል አንድ ትንሽ ቦርሳ ነው። ትንሽ ቦርሳ። ጌታ መንጠቆ ሞኝ ነህ ልበል? ሞኛ። በመልክ ካየናት ትንሽ ናት፣ ግን ውስጡ በያዘችው ሀብትና ንብረት ግን ትልቅ ናት ማለት እኮ ነው። ልክ ነው። ታዲያስ ለምሳሌ እርግጥ ነው። እሺ ቆይ ቀለሟ ምን አይነት ነው? ቀለሟ አሁን ቅድም በዚህ ጀምረው በዚህ ነው። ቀለሟ ያው የቀለም አይነት ነው። ልክ ነው። የቀለም አይነት ነው። አዎ የቀለም አይነት። ጌታ መንጠቆ ሰው እየተሰማለ እንዴ? እየሰማ ነው። በደፈናው መናገር አይገባም። አይገባም። ግልጥ አድርገህ ተናገር። ግራጫ ነች አይደል? ግራጫ ትንሽ አትረዳኝም? ምን ግራጫ ነች አይደል? አይደለም። ቡና አይነት ናት። ትክክል። ግራጫ ቡና። ትክክል። ግራጫ ቡና ነው። አዎ ግራጫ ቡና። ልክ ነው። ቦርሳ አይነት ግራጫ ቡና። ዳዊት አምኜ ባስገባው ይረደኝ። ዳዊት ይግደለኝ። እንግዲህ ማንንም አላምንም። ቦርሳው ራሱ ቢገኝ እኔ ራሴንም አላምንምና ከዚህ በኋላ እኔ ራሴን በቦርሳው አካባቢ መዘዋወር የለም። ጌታ መንጠቆ በቃ ጌታ መንጠቆ ይሄ ከላባ እየመጣ ማ ይሄ ማነው? ዳዊት
ዳዊት ብላታ ነገረኝ እንዳትል እየመጣልኝ ነው። ብላታ ነገረኝ ብለህ እንዳትል ትንፍሽ የለም። በቃ ተነስተልኝ ዳዊት ተነስተልኝ። ደህና ነህ ወይ? ደህና ነህ? አቶ ታማኙ እስቲ ታዳብል። አንተ በምድር ላይ ከተፈጸሙት ወንጀሎች ሁሉ እጅግ አስነዋሪና አጸያፊ ይሄልክ አስር ሰው የገደልክ ያለ የሚቆጠረውን ወንጀሉን ተናዘዝ ተናገር። ምን ደሞ አታፍረን በሰራህ ወንጀል? እኔ ምን ወንጀል ነው ፈጸምከኝ? አንተ በከንቱ አትሸሽግ። ስራህ እኮ ዚያውን አንድ ባንድ ተነገረኝ። አው ብላታ ራሱ ነገረኝ። ምን እሱ ላይ ነገረኝ? እሱ ላይ ነገረኝ። አንተ ሁሉም ስጋፍት ንግዜ ጋምታ ጉድ ታረገኝ። ጋምታ ጉድ ትሰራኝ። ይህ ጋር ቀለበን ማድረጋችንን ደረሱበት። ጥርጣሬ እውነት ሆነ። ከጥሩዬ ጋር ቀለበት ማድረጋችንን ደርሰውበታል ማለት ነው። ጥርጣሬ እውነት ሆነ። ቆይ ቀስ ብዬ ማስረዳቸው። አመነ ማለት ጌታ ምን ጠቆ? መቼም ያው አንድ ጊዜ ሚስጥር ብዬ ያስኩት ነገር ከተጋለጠ ዘንዳ ነገር በመሸሸግ ወደ ኋላ ማለት አልፈልግም። ይሄንኑ ገልጬ ለመንገድ ነው አመጣጤ። እና እባክህ እንደው ሳይቆጡ እንዳስረዳው ቢሞክሩ። እንደምን አድርገህ ነው ልታስረዳኝ የምትሞክረው? አንተ ወስላታ ወስላታ ቢሉ መጥፎ ስም አይስጡኝ እንዴ? ይሁንም ደግሞ ጥፋቴ ይቅርታ የሚደረግለት ምን? ይሄን የመሰለ የነፍስ ግድያ ወንጀል ነው ይቅርታ የሚደረግለት? አረ ነገሩን ልብ ብለው ከተመለከቱት ያን ያህል ወንጀል አይደለም። ወንጀል ወንጀል አይደለም። የደም ስሬን የስጋዬን ቁራጭ የስጋው ቁራጭ ከባለጌ እጅ አልወለቀች። የሚያስገፋ ጠባይ የለብኝ። እንደውም ነገሩን ከሰሙት በኋላ እርሶም ቁጣውን ያሻሽሉት ይሆናል። እርሶም ይከበሩበታል። መልስልኝ እንጂ እኔ ሲሆን ግድ የለም ቁጣዬን አሻሽለዋለሁ። እንደው የተሻሻለ ዘመናዊ ቁጣ ቆጣለሁ። ግድ የለም ግን አንተ ምን አይነት ቀንዳም ጭራቅ ሰይጣን፣ ምን አይነት አጋንንት ገፋፍቶ ነው እንዲህ አይነት ወንጀል ልትፈጽምብኝ የበቃው? በል ይህን ሳይጠይቅ ኧረ እኔ እሱ ጠይቀሃለሁ። ያየለን ሁሉ አያል ሆን ቦታ ቀለም የማይመርጥ ድርጊቱ እንዲፈጽም ያደረገኝ ፍቅር እኮ ፍቅር ድንቅ ፍቅር። ለካ ከገንዘቤ ጋር ኃይለኛ ፍቅር ይዞ ኖሯላ። የለም ጌታ፣ እኔ ስለ ሀብት ወደልክ አይለኝም። እንዴ ገንዘብ ሆኔ ምንጊዜም አጓጉቶኛል፣ ወደፊትም ቢሆን አያጓጓኝም። ይልቅ ለጊዜው የያስኳትን ይመርቁልኝ። የማይሆን ነገር ለሚስታታ ጫውታሉ። ከሰረቁ በኋላ ደግሞ መርቁልኝ ማለት ከየት የመጣ ድፍረት ነው? እንጃ። ይህን ስርቆት ይሉታል? ሆነ ምን ይባላል? ሲሳይ ናት እኮ። ሲሳይ ሆነ። ታዲያስ ካለው ሀብት ሁሉ የበለጠች እምቁ። አዎ ጌታ፣ ይመርቁልኝ። እንደጠፋች ቦ ያቁጠሩት። እባክዎ አልማዞን ይመርቁልኝ ዘንድ ጉልበቱ ላይ ተንበትክ ይለኝ። የማይደረቀው ብላታ ሰውየው ተሽከርክሮበታል፣ ዞሮበታል። ለማይ ቃል ኪዳን ተግባብተናል፣ አንለያይም። መሀል አድርገን መሀላው ግሩም ነው። ቃል ኪዳኑ ያስቃል። ያንለያይ ተስፋ ተሰጣተናል። እንደምለያያችሁ እመነኝ፣ ቁርጥ ነው። ሞት እንጂ ሌላ ምንም አይደለም። እውነትም ብላታ፣ የሰውዬ ከገንዘቤ ጋር ኃይለኛ ፍቅር ይዞታል። አስቀድሜ ነግሬዎታለሁ፣ እኔ ስለ ሀብቶ ደንታ የለኝም። ልዕልና ያለው ሀሳብ ነው ድርጊቱን እንድፈጽም ያደረገኝ። ወች ጉድ! ትንሽ ቆይተህ ደግሞ እንዲጸድቁ ብዬ ነው ገንዘቡን የወሰድኩት እንዳትለኝ። ይውለ አለዚህ አሁን አስወስጄ ይሄን መሰናበድን አስቆማል። የፈለጉትን ያደርጉ፣ በፈለጉት ይቅጡኝ። የመጣውን ለመቀበል ዝግጁ ነኝ። ብቻ በነገሩ ልጅ የለችበት ትገዳ። ምን ልጅቷ ለፊት ትላለህ? ራስን ችለህ መለስ። እንቻ ምን ይላል? ጥፋተኛ እንዳልሆነች አውቃለሁ። በእንዲህ አይነት አሳፋሪ ድርጊትም አትተባበረም። በለው የተመጠቆ ረጋ
ንገረኝ ከየት ቦታ ነው የወሰድካት? እኔ እንዴ ረገና ንቆት ምን ከቤት እኮ ነው ያለችው? ዳዊት ንገረኝ፣ ውዷን ስጋ እንደና አለካት? ኦ የት ያለካትም እንዴ እንዴ ዳዊት ንገረኝ ዳዊት፣ ውዷን ስጋ እንደና አለካትም? በጭራሽ ጌታዬ፣ እንዴ እንዴት በዚህ ጠረጠሩኝ እንዴ? ንጹህ በሆነ ፍላጎት እኮ ነው የተቃጠልኩላት። በገንዘቤ ነው የተቃጠልክላት? በማየት ብቻ ደስ አላገኝባታል። ውብ አይኖቿ በልቤ ውስጥ የተፈጠረው ፍቅር ወደ መጥፎ ነገር እንዳያምር አድርገውኛል። የሲሳይ ውብ አይኖች ላታ እዙ ዞሮበታል። ስል ጌታ መጠቆ ስለ ነገሩ በለጤ የበለጠ ታውቃለች። አስፈላጊ ከሆነ ከእሷ ልታስረዳ ትችላለች። ምን በለጤ በወንጀሉ ተባብራለች? ው ቋንች ሞጥ ሟጣሙ ጽያፍ ምላስሽን ጎልጉያው ጥጄው እንዲባል ቆርጠው ሰዋት በይ። ቆይ ፍቅሬ እንድትቀበል ፈቃዷን ለማግኘት ብዙ ደክሜ ነበር። የማንም ፈቃድ የጦርዬን ገና ሙሉ እኮ ነው የቃል ኪዳኑን ለመፈራል ራሱ ይሻለች። ጦርዬ ቀለበቱን ፈረመችልኝ ጥሩዬ ቀለበቱን ፈረመችልኝ ነው የምትለው? ጥሩዬ በለጤ በለጤ ጥሩዬ አለ አንቺ አንቺ ደግሞ ካሬኔ ፈቃድ ባል ታገቢ ጀመር። አሁኑኑ ክስ መስፈቻ ይህን ባል የምትይውን ነገር ወዲህ አስቀረዋለሁ። ድርሶ ባሉት አይሰራም። ትክክለኛውን ፍርድ አገኛለሁ። አህያ 5000 ብር እኮ ነው ያሳጣነው። አባዬ አንዳንዴ እንደ ሰው ማሰብ ጀመር። ትበቺ ልጅቷ አብዳለች። አንቺ እንዲህ ድሃ ከሆነ እኔ ቀጥረ ከሚያስተምርሽ ድሃ የድሃ ምሳሌ ለምሳሌ ድሃ ለምሳሌ ድሃ ድሃ ይሄ ነጭ በሰማያዊ የለበሰ ነጭ በሰማያዊ ምን ይመስላል? ይሄ ታክሲ ታክሲ አባዬ፣ ድህነት ወንጀል አይደለም። ታዲያ ሀብታምነት ነው ወንጀል? ሀብት ይልቅ ፍቅር ይበልጣል። ፍቅር ይበልጣል። እሺ ፍቅር ይበልጣል። እሺ ፍቅር ስንት ብር ነው? በልንዲ ከሆነ ብላታ ሰርፉ ቃል ይገባልኝን 5000 ብር ቁጭ አልሰማም። አትስ ፍቅር ይበልጣል ለወዳታለው ካልክ የጠፋብኝን ወርቅ ሰዓት ጌጥ ቁጭ አልሰማም። አትስ ፍቅር ይበልጣል ለወዳታለው ካልክ ብላታ ሰርፉ ቃል ይገባልኝን 5000 ብር ቁጭ አልሰማም። በቃ ፍቅር ይበልጣል ለወዳታለው ካልክ ይሄ ነው። ይሄ ተሆነ ብቻ እንስማማለን። አትተሻሽ የሚያሽሽህና ወርቅ ሰዓት ጌጤን ቁጭ አትተሻሽ። ይሄ ምን አንተ ምን ዘሮች ወጌሻ ናቸው እንዴ? ምን ያሻልት ብሎ ያሻላል እኮ ያሻል። ልትሰብራት ነው ወይስ ምን? ይሄ አንተ ብሎ አሺ ጌታ ምና እኔ አንቺ አራቁቶ እና ታዲያ እኔ አንቺ የጠፋበት ገንዘብ ያዘውት እንዴ? ከተቦል ሰው ገንዘቤን አለሜን ህይወቴን ሲሳይ ምንም ሳይነካ እንደ ምናምን ሳይነካ በለጥዬ ምን ላርግልሽ? ንገርኛ ምን ላርግልሽ? ንገርኛ በለጥዬ ወርቅ ላልበስሽ ወይ ደግሞ ወይ ታልሆነ ታልሆነ መኪና ሙሉ እህል ላቅርብልሽ? በለጤ ምን ላድርግልሽ? ንገርኛ ታዲያ። ምንም ሳይነካ አልቃለሁ። ግን ገንዘቤ ምንም ሳይነካ ጥሩዬን ዳዊት ጠርግ አርጎ ይወስደዋል። ግን መጀመሪያ ገንዘቤን መጀመሪያ ገንዘቤን ግን አባዬ ቃል ነው። ግን መጀመሪያ ገንዘቤ ግን እኮ ዳዊት እኔን ካገባ የሚሰጥ 5000 ብር የለውም። አዎ የለኝም። አይ ዳዊት ፍቅር ማስያዝ ብቻ አይደለም የምታስይዘውን ብር ይኖርህ
ጤንነት አለኝ በዛ ላይ ተመረረ ያለው አይበቃ እኔ አትፈናሰብብኝ ያንተ ጤንነት ለኔ ምን ያደርግልኛል በሽተኛም ሁን ገንዘብ ይኖር ምንም ሁን ብቻ ገንዘብ ይኖር ወለቴ አምስት መክፈል አይችልም ዜሮ ወጥቷል ሽያጭ እዚች የቴሌቪዥን አጌታ ነው እችን መታል ትንሽ ቴሌቪዥን አሲዞ 500 ብር ተበድሯል እኔ ደግሞ እንዳል ከፍታት ትንሽ ናትና ቶሎ ቶሎ ተተከፈተች ታልቀብኛለች ብዬ እንዲሁ ዝግት አርግ ያስቀምጫታለሁ አዎ 500 ብር ተበድሯል ከነወለዱ በጠቅላላው 860 ብር ቴሌቪዥን ሽያጭ ፊርማ ጻፊ ተዛዝ መንጠቆ ፉቴው ጌታ ነው ይሄንን ፉቴ አሲዞ 200 ብር ተበድሯል ከነወለዱ በጠቅላላው ይላል ይሄንን ፉቴ አሲዞ የዚህ ፉቴው ጌታ ነው ይሄንን ፉቴ አሲዞ 300 ብር ተበድሯል ከነወለዱ በጠቅላላው 520 ብር ግሩም ነው ድንቅ ነው በእንዲህ ከቀጠል እቺን ዝች ውስጥ ያለችኝን እቺን 10 ሺህ ብርን ባንዳመት ውስጥ ወደ 20 ሺህ ብር ከፍ አረጋታለሁ ባንክ አለማስቀመጤ መልካም አደረኩ አዎ ባንክ አለማስቀመጤ መልካም አደረኩ ገንዘብን ከአይን ማራቅ ደግ አይደለም ባንክ ደግሞ የብዙ ሰው አይንና እጅ ሲያርፍበት ገንዘብ ሲተሻሽ መቅኖ ያጣል ስለዚህ ነው ጋር ሆኖ በየጊዜው በወለድ ያበደርኩ መጠቀም ነው ዳሩ የሚታመን ሰው የት ይገኛል ሌባ ሾላ ካሞላ ጫምጫ እግር ስማችሁ ጫማ ልሳችሁ ትበደራላችሁ ኋላ ለክፍያው ጊዜ በሸሽ መፈርጠት ማሸት እንዴት መሽለክሎክ ጃባን ሰጥቶ በሸሽ ምን እ
ያ አቶ በለው የሚሉት ሰውዬ እግሬን ስሙ ጫማ ያልሶ 50 ብርን ተበድሮ ይሄው አሁን መክፈል ቢያቀተው ባየኝ ቁጥር ከሰውነቱ ላይ ሙዳ ሙዳ ስጋ ይነሳል። ያስ ቢሆን አቶ ተሰማ አይተሰማ ጥፋተኛው ነኝ ነኝ ጡረታ ለወጣ ሰው 3 ብርን አንስቼ መስጠቴ አይተሰማ። ነፍሱን አይማረውና በቀደም ለታ ሳይነግረኝ እኮ ሞታ አይተሰማ። አሁን ክፋት ብሎት ነው እንጂ ምን አለ ሊሞት ሲል ቢነግረኝ ምን ክፋት አለው? በቃ መሄድ ነው ቢለኝ አይተሰማ። ጥፋተኛው ነኝ ነኝ ስማለኝ መንጠቆ የቀብሩ ዕለት ወደ አስለቃሿ ጠጋ አልኩና አንጀቴን እንዳሳረረው ወደ አስለቃሿ ጠጋ አልኩና በግጥም ያሽ አልኳት። ተሰማ ተሰማ ጨካይነ ተሰማ አንድ ሁለት ሶስት ብር ብር ብለን ሮጦ እንደሚመለስ በሩጫ አስመስለህ ተሰማ ሚስትሬ በሌላ ይጨካይን አልኩታ። ይሄ ራሱ ሰማይ ቤት ሰላም ይነሰዋል አይኖራት በሰላም እዛ። ቢሆንም 10,000 ብር በቤት የመኖሩ በቂ ሀብት ነው። ቤቷን ሰውዬ እንዳትበላሽ ነግሬሃለሁ፣ እንዳትበላሽ ዋ ሰውዬ ነግሬሃለሁ። ሰውዬ ትበላሽ ያለ ተናግሬያለሁ። ዋዛሬ ዋዛ ወይኔ ምን አባሽ ልግባ አሁን ምን ውስጥ ልግባንሽ ቦርስዬ የት አባቴ ልግባ አሁን። ሰውዬ ታዲያ ተበላሸ በቃ። ስማ ማነ ተበላሸ በቃ ዋጋ የለም ይኸውልህ በቃ ዋጋ የለም ተበላሽተሃል። ዋዛሬ የለም እኔም የለሁም አሁን ቤቱ ይፍረስ። ኧረ ቤቶች ትንፍሽልም እዚሁ እዚህ ነኝ እንዳትይ። ስስታም ቆንቋና ምናል ካንተ ማይዘር ከእንግሊዝኛ ወደ አማርኛ ሲተረጎም ምን መስላል? በሉ በሉ ተነሱ ወደ ጓዳ ግቡና አጥሩ። እኔ እዚች ትንሽ መሰራት ስራለች። እኔ ጥሩዬን የምድረው ሀብታም ለሆነ ከበርቴ ነው። አዎ ቆንጆና ጥሩ ዋጋ ሳታወጣልኝ አትቀርም። ውይ ቁም ነገሩን ረስቼው ገንዘቤ ደህና ውላልኝ ሆኖ የዚህኛው ባለቤት ሰውዬ ይሙት ይዳን አይታወቅም እንደጠፋ ነው። እቺ ሴትዮ ደግሞ 10 ብር ተበድራለች። ከተበደረች ወደ 11 ወር ሊሆናት ነው። ከነወላዱ በጠቅላላ
45 ብር ስለዚህ ወርቋን ገቢ ማረግ ነው። የደሞ ሰዓት ሲቆ በደር 25 ብር የዛሬ 15 ወር መሆኑ ነው። ከነወለዱ በጠቅላላ የኛው ጠቅላላ ጠቅላላ ለምን ዘውት ከፈለሽ ቶይ እኔ ደስ ብሎኝ ደስ ይልሻል ብዬ ስመጣ ፍትሽ ናትቆረሽ ተጠበኛለሽ። ቆይ ምንድነው እንደዚህ የሚያስከፋሽ? አይደለም ዳት ከኔ ጋር ስትኛ አትከፊ አላልኩሽ? ይከፋሽ እንኳን ደስ ይልሽ ወክ ያላልኩሽ? ቆይ የተከፋው መስላል? ኦፍ ኮርስ ባንተ አልተከፋው። የተከፋው በራሴ በድሌ ነው። አባቴ ታቋል ነገ አንድ አጥም ሽማግሌ መጥቶ ለጋብቻ ቢጠይቀኝ አንስቶ ይድረኛል። አባቴ ለኔ ግድ የለው። አባቱ እናቱ እህቱ ወንድሙ ገንዘብ ነው። ሌላ ዘመድ የለው። አያ አባቴ ገንዘብ ፍቅር ያባትነት ግዴታውን አስረስቶታል። አውቃለሁ አውቃለሁ። ቢሆንም ግን አባትሽ ያን ያህል ገንዘብ ወደ ላይ መስለኝ። ምናልባት አየሽ በወጣትነታቸው ጊዜ ገንዘብ ይዞ ስለማያውቁ ለዛ ይሆናል ገንዘብ ወደ ላይ። አይምሰል አንድ አጣም ሽማግሌ መጥቶ ለጋብቻ ቢጠይቀኝ አባቴ ይድረኝ። ባይደሩሽም እኔም ጊዜ አልሰጣቸው ብቻ አንቺ ምን ልት ከይር ለኔ ያለሽ ፍቅር አይቀስቀስ። ባንተ በኩል እንት ይፈጽም የሚለወጥ አይደለም። በዚህ ሰጠው ትሪቶል በጣም ወጭሻል። ዘውትር በማከላችን ታዛቢ ሆነችው ጨረቃ መስክሬ ነው። ኳክብትም ዳኞቼ ናቸው። ጥሩ ይወድሻለሁ። በጣም ወድሻለሁ። መጣና መጣባሉ ታንቺ ወንቶ መጣና መጣባሉ ታንቺ አይ ላቭ ዩ ወድሻለሁ ማለት አንተ እንቶማ ሌላ ሌላውን አስጠናሽ። ላቭ ላባቸው ፍቅር አንተ ሰው እንቶማ ሌላ ሌላውን አስጠናት ማለት አይ ላቭ ማይ ፋዘር አይ ላቭ ማይ ፋዘር እሄም ላባ አለበት አይ ላቭ ማይ ፋዘር አባቴን ወደዋለሁ ማለት ነው። እንዴ ጎሽ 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 በቃ እንዴ እንዴ አይነቱን አጥሩት እንዴ እንዴ አይነቱ አጥሩ አሁን እንዴ እንዴ አይነቱን ነው ማጥናት። እሺ ማይዘር ማዘር ማይዘር